መንፈስ አመሰግናለሁ። ኢየሱስ ጌታ ነው። አቲንግ ጋባላሁ ታንክ ጂሰስ ግሎሪ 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 መንፈስ ቅዱስ አመሰግናለሁ። ኢየስ ታንክ ዩ ዋው ጋባ ወን ጌታስ ጌታ ነው። ሰላም ነው። ሰላም ሰላም ብያለሁ። የጌታ ሰላም ጸጋ ይብዛላችሁ። ጋባ ጋባ ብሉ። ዛሬ አትን ቁጥር ለት ነው ምንማረው የደሙን ኃይል እና ጋቦችን አስገቡ። ኢየሱስ ጌታ ነው። አሜን። ዛሬ ደሙን ኃይል እናያለን። ደሙ ምን አል ፓወርፉል እንደሆነ። አሜን። ደሙ ኃይል አለው። የኢየሱስ ደም ኃይል አለው። ኃይል አለው የበጉ ደም። ስለዚህ አት ጋባ ጋባ አርጉና እንማራለን። ኢየሱስ ጌታ ነው። አሜን። ሰገታ ሰላም ጸጋ ትንሽ መዝሙር ላሰማችሁና አያገኘሽም። yes ይሄ ምልክት ያስፈልገናል። ኢየሱስ ጌታ ነው። ምንም የሚወራ ነገር አገኛችሁ። አሜን። ኢየሱስ ጌታ ነው ለዘላለም። ታንክ መንፈስ ቅዱስ የእግዚአብሔር መንፈስ እግዚአብሔር አመሰግናለሁ። ዛሬም አንተ ታማኝ ነህ። በቃሎች የታመንክ ታንክ እግዚአብሔር አመሰግናለሁ። ክብር ለእግዚአብሔር ይሁን። yes ዛሬ ቁጥር ሁለት ነው የምንማረው። ያገኘኝ በሙሉ እንዳይነካኝ የኢየሱስ ደም አለብኝ። ያገኘኝ በሙሉ እንዳይነካኝ የኢየሱስ ደም አለብኝ። ያገኘኝ በሙሉ እንዳይነካኝ የኢየሱስ ደም አለብኝ። እሰይ ክብር ለእግዚአብሔር ይሁን። ስለዚህ ደም እናመሰግናለን። እግዚአብሔርን የሚሰራ ደም የኢየሱስ ደም ይሰራል። የኢየሱስ ደም ይሰራል 24/7 in the name of Jesus. ደሙ ኃይል አለው። የማንጻት ብቻ አይደለም ቀንበር የመስበር ኃይል አለው። አሜን አሜን አሜን። ከባርነት የማውጣት ኃይል አለው። እስራኤሎች እኮ ከ430 ዓመት ደሙን ነው ደሙን ባየው ጊዜ አልፋለዋል። ገባ ገባ ወሉ ቅዱስ አላስገቡ ምልክት አለብኝ ምልክት አለኝ። ዛሬ በኢየሱስ ስም የምልክት በላችሁ ላይ ይሄ ምልክት ቃየንን ያደረገው ምልክት ያገኘ ሁሉ እንዳይገለከም በሽታ እንዳይገለም ማለት ነው በሌላ ቋንቋ ምንም ነገር ይሄ ደሙ ላይ እምነታችሁ ካለ ማለት ነው። አሜን ነው ወይ? ጌታስ ጌታ ምን ጀምር ነው ጀምራለሁ አትክ አልጨርሰው። ኢየሱስ ደም አለብኝ። ያገኘኝ በሙሉ እንዳይገለኝ በሽታ እንዳይገልሽ ፍርሃት እንዳይገል ጭንቀት እንዳይገል ምንም አይነት የኢየሱስ ደም ኃይል አለ። አሜን ነው። ጌታ ኢየሱስ ጌታ ነው። አሜን። ወይ ጌታ ኢየሱስ ጌታ ነው። ደጋሚ ማርተኛ እሰይ ኔቨር ኔቨር አገኝሽ። አሜን። ምልክት አለኝ እንዳይነካኝ የኢየሱስ ደም አለ። አትንግም ካን ኢየሱስ ጌታ ነው። ያገኘሽ በሙሉ እንዳይነካሽ እንዳይገልህ ማለት ነው። ጌታ ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። ገባ ገባ በሉ እንማር። ቁጥር 2 ነው ዛሬ፣ ምክንያቱም የደሙን ጉልበት እናያለን። ባለፈው ቁጥር 1 አሳየዋችሁ። ደሙ ወገኖቼ ደም ውስጥ ህይወት አለ። እግዚአብሔር በብሉይ ኪዳን ደም እንዳትበሉ አለ። ደም በሚበላ ላይ ፊቴን አከብድበታለሁ አለ። ለምን መሰላችሁ? ያ ደም ማኑፋክቸሩ እግዚአብሔር ነው። የእግዚአብሔር ነው። አሜን። ነዳጅ ስለዚህላችሁ ነዳጅ ሀገራችን አወጣች ምናምን ይባላል። ኢትዮጵያ አወጣች ወይ ኤርትራ አወጣች? ያ አይደለም። እንደዛ አይደለም። ይሄ ማኑፋክቸሩ ማን ነው? እግዚአብሔር ነው።
በደም ውስጥ ህይወት አለ። እግዚአብሔር በብሉይ ኪዳን ያ የሚፈሰው ነውር የሌለው ደም ሲያፈሱ በግ የሚያው የኢየሱስን ደም ነው። ምክንያቱም የኢየሱስ ደም ነው ዓለምን ሁሉ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ኢየሱስ ነው። ዓለም ውስጥ ያለ በሙሉ ተከፍሎለታል ግን አላወቀም። ስላላወቀ ኢቭን ብቻ አይደለም ህዝቤም እኮ ነው ህዝቤ ውከት ከማጣቱ ተንተፈ ይላል ክርስቶስ ፊልጵስዩስ ማለት ነው። ሌላ ህዝቤ ያለው ህዝቤ ያለው ነው ህዝቤ ያለው እግዚአብሔር። አንዳንዴ ይሄ ደሙን ካላወቃችሁ ደሙ ላይ የተከፈለውን ያለቀው ስራ ካላወቃችሁ ከባድ ነው። ምክንያቱም ማወቅ ያስፈልጋል በዚህ ደም እንደተዋጀ ማወቅ አለብህ። ይሄ ደም በቃ ኤቭሪቲንግ ፔይ እንዳደረገ ምንም ነገር የምትከፍል ነገር የለም። ኢየሱስ ወደ አንድ ጊዜ በአራቱ አቅጣጫ ያፈሰሰው ደም ወገኖች ሚኒንግ አለው። በእጁ ላይ ያፈሰሰው ደም ይሄ እጃችሁ እንደተባረከ፣ ራሱ ላይ ያፈረሰው ደም ስልጣን እንዳለ፣ እግሩ ላይ ደግሞ ሰይጣን እንደተቀጠቀጠ፣ ጀርባ ላይ ደግሞ የፈሰሰው የተቀጠቀጠው እንደተፈወሳችሁ ያፈሰሰው ደም አለ። በአራቱ አቅጣጫ ያፈሰሰው ደም ሚኒንግ አለው። አሜን። ሚኒንግ አለ ደሙ ላይ ወገኖቼ። እጃችሁ የተባርኳል፣ ሁሌ ተባረኩ፣ እጆቼ ተባርኳል። ቢኮዝ ሌላ ስልጣን እንደተሰጣችሁ ራሱ ላይ ፈሰሰ የሸዋ ክሊስ ያደረጉበት፣ ሌላ ደግሞ እግሩ ላይ ምንድነው ሰይጣን እንደተቀጠቀጠ፣ ሰይጣኑን በዚህ ደም ነው የተቀጠቀጠው ባፈሰሰው ደም ማለት ነው። ስለዚህ ኢየሱስ ጌታ ነው። ገብገባ እንትን ጸልይና ጌታ ኢየሱስ ጌታ ነው። አስገቡ ሰዎችና እንጸልያለን። ጌታ ሰላም ጸጋ ያብዛላችሁ። ኢየሱስ ያድና። ኢየሱስ ጌታ፣ ሰይጣን ሌባ። መፈክራችን ነው የእምነት ቃል። ኢየሱስ ጌታ ነው፣ ሰይጣን ሌባ። እዛ ኢትዮጵያ ያለው በትልቁ ነው ያሳፍኩት። ኢየሱስ ጌታ ነው፣ ሰይጣን ባነር አሰርቻለሁ። ኢየሱስ ጌታ ነው። ወይ አባቶ እናመሰግን። ታንኪ ስለ ጭብጨባ ምናምን እናመሰግና። አልመለሰም አሁን ምንም ነገር አላይም ያንን። አሜን። እና በኋላ ቁጭ ስል ነው ግን ቁጭ ስል መሰጠው ነው ጭብጨባውንም ታንኪ ይያለሁ ተቀብያለሁ። አሜን። ወይ ጌታ ቁጥሩ ለትንሽ ልጸልይ። የኢየሱስ ደም ወገኖች እዚህ ላይ እምነታችሁ ማደግ አለበት። ስልጣን ለበቃ አንዳንዱ የሚሳረግ የደሙን ኃይል ስለማያውቅ በቃ ድንጋይ ደግሞ ሲወረወርበት ሰው በዚህ ምናምን እንደዚህ ሆነ ወደቀ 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 ሲሉት ሲያሟርቱበት በቃ የደሙን ኃይል አላወቀም ማለት ነው። ደሙ ላይ የተከፈለ እሱ የሰራው ስራ ደሙ ከከፈለው በለጠ ማለት ነው። አያችሁ የደሙን ኃይል አላወቀም ማለት ነው። ግን ይሄ ደም ይበልጣል። በዓለም ውስጥ ካለው ኃጢአት የሚበልጥ የኢየሱስ ደም ነው። ጸጋ ማለት ነው እኮ እግዚአብሔር ጸጋ አይደል? ጸጋው እኮ ነው ሊያድን የመጣ ጸጋው እኮ ይሄ ራሱ ኢየሱስ ያፈሰሰው ጸጋ እንዲወደው ነው ያፈሰሰው። በቃ ለዓለም ዓለምን እንዲወደደ ዓለም አላወቀም፣ ተከፈለለት አላወቀም። ለዚህ ነው ለሚናገረው ተጠንቀቁ ያለው። ለሚናገረው ተጠንቀቁ አለ። የተናገረ ይሄ ደም በኋላ ወገኔ በሩ እንዳይዘጋብህ እንዳይዘጋብሽ ይሄ ደም የከፈለልን ካላወቅ ማለት ነው። ማለትም በቃ አንቆሽ ቅድም እኮ ህዝቤ እውቀት ከማጣቱ ተፋ ይላል። ለምን መሰላት? እውቀትን ነግሌት ታደረጉ ይላል። እውቀት ከጠላ ማወቅ ከጠላ ትጠፋል። ፕሮስፐሪቲ አንዳንዱ የሚቃወም አለ። ድህነት ድህነት ዳን ዳን ዳምረ ድሀ እርግማን ነው። ዛሬ ያሳይሃለሁ። በእሱ ራሱ ተዋጅተሃል። የምን ድሀ ነው? ኢየሱስ ድሀ ነበረ? ምን ነካ አንተ? ጅፕላስ እኮ የለውም ኢየሱስ። ጅፕላስ የለውም፣ ጅፕላስ የለውም። በቃ በጅብላስ ነው በአምትነት የሚታወቀው፣ በሚታየው ነው የሚታወቀው። ፕሮስፐሪቲ ስታርት ሂር። አእምሮ ፕሮስፐር ካልሆነ ደሃ ነህ። ደሃ ታውቃለህ? ምንም ሚሊዮን ሶስት አራት አውሮፕላን ይኑረ ደሃ ነህ። ቤት የሚኑረ ደሃ ነህ። ለምን? ማይንድ ፖቨርቲ ማይንድ ነህ። ለዚህ ነው ነፍስ እንዲከናወንልህ እኮ በነገር ሁሉ እንዲከናወን ጤና እንድኖር ጸልያለሁ። ነፍስ ሲል ምንድን ነው? አእምሯችሁ የነፍሳችሁ ክፍል ነው። አሜን። አባቶ ትንሽ ልጸልይ። በኢየሱስ ክርስቶስ ስም ዛሬም የቃል ደጆች ይከፈቱ። በምድራችን ላይ እየሆነ ያለው በዛም በመቀሌ እግዚአብሔር ምረት በኢየሱስ ስም ይፍጠን። የእግዚአብሔርን ማዳን ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ብለሃል። ዝም ብለን ያንተን ማዳን በዛች ምድር ላይ ተስፋ እናደርጋለን። ያስለቅሰናል። እያለቀ ያለ ህዝብ እግዚአብሔር እንደ ቆሎ እየረገፈ ያለ አንተ ስለምትፈጥንላቸው እግዚአብሔር አባት ለሚያነቡ ሰዎች ስለምትፈጥን ሁሉ እናመሰግናለን። ቅዱስ አባት ክብር ሁሉ ለአንተ ይሁን። ሁሉ ለአንተ አሳልፈን ሰጠን። እጅ ጌታ እግዚአብሔር ይሁን። ምረት የምረት እጅ ይዘርጋ በኢየሱስ ስሜ ስለሚሆን እናመሰግናለን። ዛሬም በዓለም ዙሪያ የደሙን ኃይል በኢየሱስም እንዲረዱ መረዳት በውስጣቸው ይግባ። እግዚአብሔር አባት ሆይ ስለሙ እናመሰግናለን። ከፍ ከፍ በል በኢየሱስ ስም አሜን። አጭር ጸሎት፣ የባፕቲስት ጸሎት ማለት ነው። አጭር ጸሎት የባፕቲስት ጸሎት ነው። አሜን። ጌታ ኢየሱስ ጌታ ነው። አሜን። ቁጥሩለት እንጀምር። ዛሬ በጣም እንማራለን። ይሄ አብሶ ቁጥሩለት ወደ ላይ ይወስዳቸዋል። በፍጹም ልቤ ነው የማምነው።
ለመመሰላችሁ በዚህ ላይ ዕውቀት እንዲኖራችሁ ነፍስ ያለ ዕውቀት ወንዘ መልካም አይደለችም ይላል። ታቃላችሁ እምነታችሁ እንኳን የሚጀምረው ስታውቁ ነው። ካላወቃችሁ እምነታችሁ ጀምሩ። ስታውቂ ፌዝ ስታርት ወይኒ ነው። ስታውቁ እምነታችሁ ይጀምራል። እምነት ሲጀምር በቃ እምነት ጀመረ ማለት ነው። ግን ካላወቅ መፍጡም እምነት አይጀምርም። እምነት የሚጀምረው ስታውቁ ነው። አሜን። ላንብብላችሁ ዕብራውያን ምዕራፍ 12 ላይ ከ24 እስከ 5 የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ወደሚሻለው ወደ ኦኬ ወደሚናገረው ወደ ደም መርጨት ደርሳችኋል። ወደሚናገረው አዲስ ኪዳን ዳሰረሱ እንግዲህ አዲስ ኪዳን ማን ነው? ኢየሱስ ነው። መካከለኛ ማን ነው? አብሶ አንድ ያጥሙት ሁለት ነግሬያቸዋለሁ። በሰውና በእግዚአብሔር መካከል ሰው የሆነ ማን ነው? ኢየሱስ ነው። አሁን አማላጅ ኢየሱስ ነው። ከሞት ያልተነሳ አያማልድም። ኢትዮጵያ ሕዝብ ኤርትራ ተመለስ ይላል። አማላጅ ኢየሱስ ነው። እሱ ሮሜ ምዕራፍ 8 ቁጥር 34 ነው። አማ ከሞት ያልተነሳ አያማልድም። ማማለዳችን ነበር። አማላጅ አንድ አማላጅ ማን ነው? ኢየሱስ ነው። ሌላ ማንም የለም። መካከለኛ ይዞ የቀረበው በብሉይ ኪዳንማ ካህናት ነበሩ የሚያማልዱት፣ እና አሮን ነበሩ ደም ይዞ ይቀርባሉ። ለአሮን ለሱም ይዞ ይቀርብ ነበር። አሮን ራሱ ወደ ቅድስተ ቅዱሳን ሲገባማ ታስሮ ነው የሚቀልጣላ እዛውስ ገብቶ። አሁን ግን ኢየሱስ መጣና ሃሌሉያ መጋረጃው ቀደደና ይሄንን ደም ይዞ አንድ ጊዜ ቀረበ። አንድ ጊዜ ይሄን መስዋዕት ይዞ ቀረበ። ዋንስ ነው ያቀረበው። ሁለተኛ ያቀረበው ኢየሱስ ምንን ያቀረበው? ኢየሱስ ደሙን ነው። ከዛ ቀጥሎ ምን አሰረ? ለሚናገረው እንቢ እንዳትሉ ተጠንቀቁ። እግዚአብሔር በምድር ላስረዳቸው እንቢ ካሉ በጣም ግን ላስረዳ በምድር ካሉ እንቢ ካሉ ከሰማይ ከመጣውስ ኦኬ ፈቀቅ ብንን እንዴት እናመልጣለን? በምድር ማለት እነዛ ነው ይላል። እነዛ ማለት ማለት ነው ብሉይ ኪዳን ላይ ነው። ምን መስላችኋል? ብሉይ ኪዳን ላይ ከናን እንዲገቡ እግዚአብሔር ፍቃድ አለበት። ዛሬ ስንትፈወሱ እግዚአብሔር ፍቃድ አለ። ንትባረኩ እግዚአብሔር ፍቃድ አለ። ፕሮስመር ንትሆኑ እግዚአብሔር ፍቃድ አለ አይደለም? ግን እነሱ እንቢ አሉ። ይያጉረመረሙ አንገባም ይላል። ልጆቻችን ሁሉ ምርኮ ይላሉ ነበር። በልጆቻቸው ትንቢት ይናገሩ ነበር። ሰማቸዋል እግዚአብሔር። እስከ መቼ ድረስ ታገሳለህ? ከዛ እግዚአብሔር አይገቡም አለ። በቃ ከናን ኢያሱና ካሌብ ከ20 አመት በታች ይዘው ገቡ። ለምንድነው እንቢ አሉ? አሁንም እንቢ ምትል ከሆነ ይሄ ደም የከፈለልህ ይሄ ደም ኤቭሪቲንግ ደህንነትን አዘጋጅቶልሃል። ይሄ ደም ኤቭሪቲንግ ከእርግማን እንደተዋጀ ያሳያል። በዚህ ደም የሚናገርልህ ምንድነው? እኔ አጣትን ይቅር ብያለሁ፣ አመጻህን አላስብም። በአላህ ግን እንቢ ካልክ እሱ ከባድ እሱ ነው። አይ ካልክ በቃ እሱ ግሬ አመለጠ ማለት ነው። እሱም ግሬስ አመልጣል ማለት ነው። በኖ ዘመን ሲበሉ ሲጠጡ እንዳላስተዋል ሲጋቡ አለቁ። በድንገት ጥፋት መጣል። አሁንም ኢየሱስ ልንገር በድንገት ይመጣል። ልክ ይሄ ኮቪድ እንደመጣብህ ይመጣል ኢየሱስ። ከዛ ግዴ ያኔ ነገስታት ሁሉ መሸሽ ይጀምራል። ምክንያቱም ነገስታት ሲያምጹ አመፀኛ ነገስታትም አለቁ። አመፀኛ አለ ማታ ባለም ዙሪያ። ግን እነሱ ወለም አንደኛ ስልጣንን ያላወቁ ማለት ነው። ስልጣን የእግዚአብሔር እንደሆነ ያልገባቸው ማለት ነው። እንደ ሰለሞን ያለመኑ ማለት ነው። ስልጣን ላይ ሆነው እንደ ሰለሞን እግዚአብሔር ከእግዚአብሔር ጋር ተስማምቷል፣ ጥበብና ማስተዋል ተሰጠው። ከዛ ግን ኢየሱስ ይመጣል። ግን ይሄ ኢየሱስ አቅርቦልሃል። በቃ ዋንስ ነው፣ አንድ ጊዜ ለዘላለም አቅርቦ በአባቱ ቀኝ ተቀመጠ ይላል። አንድ ጊዜ አቅርቦ ቁጭ አለ። ቁጭ ሲል እኔና እናንተ ከእሱ ጋር ቁጭ ብለናል። ሲሞት ሞተናል፣ ሲነሳ ተነስተናል። የሆነውን ነው የምንሆነው ኢየሱስን። አያም ሲክ እኔ ቁጭ ብያለሁ ከእሱ ጋር። ሃሌሉያ! ምንም ነገር አይነቀም። ለዚህ ነው ገዢ ቁጣ በተነሳ ጊዜ ስፍራን አትልቀቅም። ሰይጣን ሁሌ ካተቀመጣችሁ ስፍራ ነው የሚያወጣችሁ። ከዛ ነው የሚያወጣ፣ ዲስትራክት እያደረገ ማለት ነው። እኔ ስለያለ ከዛ ምናል ለሚናገረው ደም እንዳትበቅ ተጠንቀቁ። የሚናገረው የኢየሱስ ደም ይናገራል። ምን ማለት ነው ፓስተርዬ? ከቁጣ እንዳመለጥን ይናገራል። በቁጣው የምታመልጠው በዚህ ደም ውስጥ ነው። አብሶ እንደገና የጸደቀው በዚህ ደም ነው። ጽድቅን ያመጣል ይሄ ደም ነው እንጂ እኔና እናንተ ጽድቅ እንደ መርገም ጨርቅ ነው። ምንም ማለት ለደሃ ስጥ፣ ምንም ማለት አብላ ደሃ፣ ቸርች ማሳ ጸልይ፣ ጾም ጸሎት አድርግ፣ አትጸድቅም። መጽደቅ የለም። ራይት አታገኝም። መጽደቅ ማለት ራይት ስታንድ ዊዝ ጋድ ማለት ራይት አታገኝም። እግዚአብሔር ራይት አይሰጥህም። ግን ይሄ ጽድቅ የሱን ከኔ ዘንድ ይሆናል ነው በጽድቄ ትታነጫለች ነው። ሮሜ ምዕራፍ 5:9 ላይ ይልቁንስ እንግዲህ በደሙ
ከጸደቅን በርሱ ከቁጣው እንድናለን ይላል። በደሙ ከጸደቅ ከቁጣው ልታመልጣ ከመጣው ቁጣ ምታመልጣው በዚህ ደሙ ስለሆነ ይሄ ደም ነው የሚያስመልጥ እስራኤሎችን ከ430 ዓመት ደሙ ካስመለጣቸው የመጨረሻ ታምራት መቅሰፍት አደርጋለሁ አለ ዘፍጥረት 11 ነው በጋዘጋጀው ስጋው አኝ አቤት አቤት ደስ የሚል ነው አክሲያል ያቺ ስጋ ምናምን ጥብስ ምናምን ወይ ደስ ደሙ ግን እንዳትበሏል በጉበዱ ላይ አድርጓላችሁ አሁን ይሄ ደም ይናገራል በቃ እንደጸደቅ ጻድቅ እንደሆንክ ጌታ ስትቀበል ስትቀበለው ትጸርቃል አሁን በእምነት ነው እንጂ ጽርቅ በስራ የለም ምንም ማነስ ስራ ጽርቅ ምንም በእምነት ነው በሕግ ስራ መጽደቅ የለም በሕግ ስራ ጸርቃለው ካል ከጸጋው ትለያል በቃ ወድቀሃል አሁን ይሄ የመጣው ጸጋ ያንተ ስራ አይፈልግም የኔና የናንተን ይፈርት አይፈልግም ሃሌሉያ ሳራ ጋር ምን መስራችኋል 90 አመት ሴት ማን ነው የመጣና ጸጋ ነው የመጣው ሃሌሉያ ሲሴክሽን እንኳን አልተደረገችም መስገርም ነው ስትወጥ ሲሴክሽን አልተደረገችም ኢየሱስ ጌታ እንዴ ቋፍጣይ ስታይኝ ነው ምን ልበጣታ በጸጋ ነው የመጣና እንደገና ታውቃላችሁ ውበት ሁሉ ያሳምራል የጸጋ እርጅና የለም እዚህ ጸጋ ከተስማማ ሃሌሉያ አሁን እንዴት እናመልጣለናል ሮሜ ምስላይ ይደም ወገኖቼ በዛነትን እንድናገኛ አድርጎናል እሱ ኤፌሶን 7 ላይ እንደ ባለ ጠግነቱ መጠን እንደባለ በደሙ የተደረገ በዛነትን አገኘ አሁን ይሄ ደም በዛነትን ሰጥቷል ተበዝቷል ባለን የኢየሱስ ደም የሚናገረው በዛነትን አግኝታል እየጮህ በቃ ተበዝቻል ተዘላቸዋል ኢሳያስ ቁ ተበዝቻል የኔን አትፍራይና በቃ አትፍራ ተበዝቻል ምን ማለት ነው ተበዝቻል ማለት ይሄን በቃ ኢየሱስ አድርጓል ማለት ለዚህ ነው አብሶ ሮሜ ምዕራፍ 14ን ካነበባችሁ ሕያዋንን ሙታንን ብንሆን ለክርስቶስ ነን ስትበሉ እንኳን ለሱ ነው ትበሉ ስትኖሩ ለሱ ነው ስታቀ ኤቭሪቲንግ ለሱ ነው ነው አሁን ወደ ጌታ ከመጣ ግን ዛሬ አንዳንድ ጴንጤ ይታገላል ለሱ የሚኖር ይመስለዋል አንዳንድ ሕያዋንን ሙታንን ብትሆኑ የኢየሱስ ናቸው ስታገቡ የኢየሱስ ናቸው ይህም ሁሉ የኢየሱስ ነው የሌል የኢየሱስ የተመሰገነ ነው ይሄ ደም ወገኖቼ አንድ ቦታ ላስላቅ ያሳያቸዋል እንደተዋጀን ይናገራል ተዋጅተሃል መዋጀትን ሁሉ አዘጋጅቶልሃል ግን ታውቃለሁ አምነብልሃል ይሄ ደም ተዋጅታችኋል በዚህ ደም ምንድን ነው መዋጀት ላምብላችሁ እንትን ላይ አንደኛ እንትን ላይ አንደኛ ጴጥሮስ ላይ 18-19 ላይ እንደዚህ ላል ኦኬ ክብር በሆነ በኢየሱስ ክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል ከላላ መቁት በወር በብር ማን ይያነን ግን እሱ ነው ክብር በሆነ በክርስቶስ ደም እንደተዋጃችሁ ታውቃላችኋል አለ እዚህ ላይ እንመጣናቸው ታውቃላችሁ እንደተዋጃችሁ ይኖዛ ታውቃላችሁ ምንድነው የተዋጃችሁ ትዝንገር ያወቃችሁ ነው እንዳትረሱ እምነታችሁ የሚጀምረው ስታውቁ ነው ያቸዋል ተዋጅታል ከምንድነው የተዋጀው ፓስተርዬ አብሶ ገላትያ ምዕራፍ 3:13 ላይ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኔ እርግማን ሆኖ ከሕግ እርግማን ዋጀኝ ነው ከምንድነው እርግማን ዋጀኝ አንደኛ ከበሽታ ተዋጅታል ሁለተኛ ከድህነት ተዋጅታል ሁለተኛ ከኃጢአት ተዋጅታል ኤቭሪቲንግ ከሞት ራሱ ተዋጅታችኋል ከሕግ ራሱ ተዋጅታል ሕግ ውስጥ መግባት የለብህም ከሕግ በታልኩ ምድራችን ከሕግ በታች ነው በብዛት እንዲህ የምታዩ ችግር መከፋፈል የምታዩት ሕግ ውስጥ ነው ሕግ አመጡና ሕዝባችንን ከሕግ በታች አደረጉት በቃ ሕግ ጨላ ኢየሱስም አይታችሁም ኢየሱስ የሚለውን ይቃወማል ለዚህ ነው ጳውሎስ ሲቃወም የተገናኘው ያለ ኢየሱስ ልታመጥ ትፈልጋለህ ያለ ኢየሱስ መዳን አለ ቃሉ ሲነግርህ ኢየሱስ ጌታ ነው እያልክ ነው ወይስ ጴንጤ ብቻ ነው ሞኝ አትሁን ኢትዮጵያ ሕዝብ ኤርትራ ሕዝብ እነግራለሁ ጌታ ስላልሆነ ነው በልብ ላይ አንድ ጌታ የሆነ ነገር አለ ፓስተር ተስፋዬ ሌላ ነበር ጌታ አሁን ላሳያችሁ በጣም ይደም ወገኖቼ ከኃጢአት ሁሉ ዋጀን ዮሐንስ 1:29 ላይ የእግዚአብሔር ቃል ይላል እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ ራባዲጋ ሳንታ የኢየሱስ ደም ከኃጢአት ዋጅቶናል የእግዚአብሔር ቃል አብሶ እዛ 2 ቆሮንቶስ 5:21 ላይ እግዚአብሔር ልጁን ራሱን ኃጢአት አደረገው እኔ እግዚአብሔር ጽድቅ ነው
አያቻን ከአጣት ተዋጅተሃል በቃ ተዋጅተሻል እመኝ እግዚአብሔር አይም ሬዲንድ ነሞራብስ አብሶንት ላይ ዕብራውያን ምዕራፍ 8 12 ላይ አመጣችሁን ኃጢአታችሁ ደግም ያላስብም ይላል ዕብራውያን ምዕራፍ 10 ላይ ደግሞታል 17 ላይ እንመፈስ ቅዱስ እንዲላ አመጣችሁን አጣ ደግም ያላስብም ይላል ተዋጅተሻል አብሶ መዝሙርን ተላሳያችኋለሁ እንት ላይ መዝሙር ላይ መዝሙር 103 ላይ ምስራቅ ከምዕራብ እንደሚርቅ እንዲያጣታችሁን አርጋለሁ ይላል ምስራቅ ከምዕራብ እንደሚርቅ ኃጢአታችሁን በሙሉ አርጋለሁ ኃጢአታችሁን እግዚአብሔር አርቋል ምንድነው እየተናገረ ያለው ይሄ ደም ነው አመጻን ኃጢአት ደግሜ አላስብ ና ወደ እኔ ነይ ወደ እኔ ነይ ላሳርፍሽ እኔ ማሳርፍ ማረፍ የምትችለው በእኔ ብቻ ነው ለነፍስ ረፍት ምሰጥ እኔ ነኝ እኔ የዋ በልቤ ትውት ነኝ ከኔ ተማር የዋህነትን ተማር ትህትናን ተማር ነው የሚለው ሃሌሉያ ኢየሱስ ጌታ ነው ኢየሱስ ጌታ ነው እኔ የዋህ ነኝ ነይ ላስተምርሽ ነይ ላሳርፍሽ ነይ ረፍት ልስጥህ ጉሮሮ አልሰጠህ ትደምነው ስራ ዮሐንስ 4 ላይ ትዳሩ አልሰጣት አምስት ባል እንደገና አብሯት የሚያለው ስድስተኛው ማን ሰጣት ግን ኢየሱስ ሰጣት መጨረሻ ሰይ እሰይ እሰይ አሜን እንትላ ላሳይሽ ሌላ ኦኬ ይሄ ደም ምንድነው ያደረገው ደህንነትን ሰጠን ብያቸዋለሁ በቃ ደህንነቱን አመጣለን መዳን በኢየሱስ ነው ደህንነትን አመጣለን ምክንያቱም ደም አብረቃችሁ ብሉይ ኪዳን ላይ ከመጣው መቅሰፍት ያመልጡ የነበሩት የሚያፈሱ ደም ነው እግዚአብሔር ቁጣ ይቀዘቅዛል እግዚአብሔር ቶሎ ብሎ አሮን ደም ያፈሳል ቶሎ ብሎ ደም ያፈሳል እግዚአብሔር ግዛት ቁጣ ይቀንሳል የእግዚአብሔር ምሕረት ይመጣል ደሙን ባየው ጊዜ አልፋለሁ ብሏል እግዚአብሔር ቃሉን ሁሉ ያከብራል ደሙን ባየው ጊዜ አልፋለሁ ደሙን ባየው ጊዜ አልፋል እግዚአብሔር ምክንያቱም ወገኖች ይሄ ደም ይናገራል በጣም እዚህ ላይ በጀርሳ ዲቴል መጣላችኋለሁ አይ ቲንክ እንትላ ነኝ እንትላ ሳያችሁ አንድ ብሉይ ኪዳን ላይ ሳያችሁ በጣም አንድ በጣም ተች ያደረገችን ሴት አለች ዕብራውያን ምዕራፍ 12:25 ላይ የሚናገር ደም ይያቻሉ ይሄ ደም ታቃላችሁ ደህንነትን ራሱ ያመጣል ለቤተሰብ ካመልክ ማለት ነው በዚህ ደም ቤተሰብ ደህንነት ያለ እስቲ ንገረን ፓስተርዬ ከየት ነው ቃሉ የት ነው የሚለው በጣም ላሳያችሁ እንትላይ አይ ቲንክ እንትላይ ኢያሱ ምዕራፍ 2 ላይ አይ ቲንክ 28 ላይ ኢያሱ ትዝላችኋል ሙሴ ሰላዮች ላከ ወደ ኢያሪኮ ማለት ነው ሁለት ሰላዮች ልኮ እነዛን ሰላዮች የተቀበለችው አንድ ጋለሞታ ሴት ናት ራም ትባሴ ጋለሞታ ሆነ ከዛ በኋላ ሸሸገቻቸው እነሱን በረዳቻቸው መጨረሻ ላይ አንድ ነገር አሏት እንትን ላይ ነገሯ አይ ቲንክ ዛብራፍ ነው ጋለሞታ ራብ የተባለች ሴት እንደዚህ አለች አንድ ነገር አረጋት ምን አንሰል እንደዚህ አላት አይ ቲንክ ምን አላት መሰላችሁ መጨረሻ እነሱ ሲሄዱ ቀይ ፈትር ሰጧትና ይሄንን በመስኮቱ ላይ አድርጋ ያለ እግዚአብሔር ሲሰጠን ምረት እናገኛለን እቺ ሴትዮ ቀይፈትን የተቀበለችው ከዛ በመስኮቱ ላይ አደረገች ያደረገችው ላምብላችሁ ይሄንን ቀይፈትን በመስኮቱ ላይ አድርጓል ከዛ በኋላ ቁጥር 25 ላይ ኖ ኢያሱ ምዕራፍ 6 25 ላይ እነሱ በገቡ ጊዜ ቤተሰቦችሽ ሁሉ ሰብስበዋል አሁን ገቡ ኢያሪኮ ገቡ እነዚህ ሰዎች ከዛ በኋላ ቤተሰቦችሽ ሁሉ ሰብስበ እቺ ጋለሞታ ሴት ተደመረች አሁን እነሱ ምልክት የሰጧት ምንድነው ቀይፈትል ነው ያ ቀይፈትል ምንድነው ደሙ ነው የደሙ ምሳሌ ይሄ ደም ደንነቱ ለቤተሰብ ራሱ ለዚህ ነው አንተምመን አንተና ቤተሰብህ ይድናሉና የጻርቃን ዘር ይድናልና ክለ ማደግ ደም በዚህ በደም ዘሮች ምን ነካ ፓስተርዬ ያመጽ ውስጥ እኮ ነው የደነሱ ነው ይደንስ ይጨፍር ግን ያንተ ክለ ማረክ ልክ ለውጥን አብርሃም ጎትቶ እንዲወጣ መልአክ ሄዶ እንዳደረገ እግዚአብሔር ያደርግልሃል መላእክቶች ያወጣቸዋል ካሉበት ወደ የፈለገ ይሁን እግዚአብሔር ግን አንተ ግን ማመን አለብህ ይሄ ደም እቺ ሴትዮ ቤተሰቦቿ ሁሉ ዳኑ በምንድን ነው የዳነችው ምልክት በማድረግ ያ የደም ምልክት ስታደርግ ማለት ነው ከዛ በኋላ ተደመረች ማለት ነው እቺ ጋለሞታ ማለት ፕሮስቲቱት ማለት ነው ሴተኛ አዳሪ ማለት ነው በሌላ አማርኛ ማለት ነው ይቅርታ አድርጉልኝ አሜን በዚህ ደም ወገኖቼ እኔና እናንተ ቅድም ነግረቻችሁ ተዋጅተናል ይያቸዋል ሶሪ ማውን መጣውላችሁ ጋር እንጣላችሁ ቅድም እንትያለው ተዋጅተናል ወለኝ ምንድነው የተዋጀነው ላምብላችሁ
ቀደም አቲንክ ግማሹን ያነበኩላችሁ ቅርታ አድርጉልኝ። በአባቶች ጎረሳችሁት በከንቱ ወይንም ኑሯችሁ ኦኬ ኦኬ በሚያልፍ ነገር ክብር ወይን በወጥ ሳይሆን እንደ በግ ነው እንደሌለው በግ እንደተዋጃችሁ ታቃላችሁ ነው። ክብር ሆኖ በክርስቶስ ደም እንደተዋጃችሁ ታቃላችሁ ነው። እንደተዋጀሽ ታቃላችሁ በክብር ሆኖ በኢየሱስ ደም ተዋጀቻለሁ። አሁን ቅድባት እንትን አልኩት ሶሪ ያኛን አልፌ ነው መጣሁት። ይሄን ላሳያችሁ በኢየሱስ ደም ተዋጀቻለሁ። ምንድነው መዋጀት? በሽታ ራሱ ተዋጅታል ይላል። እንዳትቀበል በሽታ እንደተዋጀ ንገረው። ፍርሃት ራሱ ተዋጅታል። በቃ ኤቭሪቲንግ ድህነት ራሱ ተዋጅታል። ኢየሱስ ወገኖች ደሃውን እኔ ሀብታም ልሆን፣ በሽተኛውን እኔ ጤነኛ ልሆን። አሳያችኋለሁ ትንሽ እንትን ላምብላችሁ እንትን ላይ አንዳ ቆሮንቶስ 5:1 ላይ ቀድም ነግራችኋለሁ። የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀው ልጁን እርሱን ጻድቅ አደረገው። ሌላ አንደኛ ዮሐንስ 3:4 ላይ ኃጢአት አመጽ ነው፣ እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ኃጢአትን ላሳያችሁ አንደኛ በቃ ምን ከምን ተዋጀለት ትሉኝ፣ ከኃጢአት ተዋጅታ። ኃጢአት አመጽ ነው፣ እሱ ግን ኃጢአትን ሊያስወግድ ተገለጠ ይላል። ሌላ ደግሞ አንድ ቦታ ላሳያችሁ። ኦኬ ኦኬ ዕብራውያን 8:12 ላይ አመጻችሁና ኃጢአታችሁ ደግም ያላስማል። አትሶ ደግሞት አመጻችሁና በኃጢአት ሆነ ኢየሱስ ነበር ያስረው። ለምን መሰላችሁ? ከደሙ አልፎ ማየት አይችልም እግዚአብሔር። የእናንተ ድካም ደሙን ማለፍ አይችልም። ይሄ ደም የሚሰራ ደም ነው። ይሄ ደም ያስመልጣል። ይሄ ደም ይቀድሳል። ይሄ ደም ወገኔ ወይ ምንም ማለት እናንተ ግን ማትጠቀሙበት ከሆነ ማትኖሩበት ከሆነ ቃሉን ሰሚዎች ብቻ አትሁኑ አድራጊዎች ይላል። በዚህ ደም መኖር አለባችሁ፣ መኖር አለባችሁ። ይሄ ኮቪድ ራሱ አያገኝም ከልብ ነገር ነበር ይደምራል። ብዙ ሰው ነው ያለቀው፣ ግን ምን ያህል ተረድተዋል ደሙን ነው? ምን ያህል ክሌም ያደርጋሉ ደሙን ነው? ስለዚህ እንግዲህ ምን ታውቃለህ? ምን ነቃ ፓስተርዬ? ምን ነቃለሁ አላለ። መዝሙር ላይ 103:12 ላይ ቀዳማቶች አለ፣ ምስራቅ ከምዕራብ እንደሚራራቅ እንዲሁ ኃጢአታችሁን አላስመ አርቅ ያለው። ኢሳይያስ 43 ላይ ቁጥር 25 ላይ መተላለፍን ኦኬ ኦኬ ስለኔ ስን የምደመስሰው ነው ኃጢአትን ደግሜ አላስመም። አታስም እግዚአብሔር አሁን እየተናገረ ያለው ይሄ ደም ነው። በቃ እግዚአብሔር ኃጢአትሽን አያስብም፣ ድካምን አያስብም። ምንም የፈለግ ፈታን እግዚአብሔር አያስብም፣ ፈተሻን አያስብም እግዚአብሔር። ወደዚህ ደም መምጣት ብቻ ነው። ይሄ ደም ብዙ ሰዎች ስለማያውቁ በቃ ነገራቸው ጎላድ ይሆናል። ጎላድ ታውቃለህ? ጎላድ ይሆንና አሁን ጎላድ 40 ቀን ሲጮ ማን ይምጣ? በቃ አንዳንድ ሰዎች ሲያውቁ ነገራቸው ጎላድ ይሆናል። ትልቅ ልክ እግዚአብሔርን ወክሱ ተከትታላችሁ። ካላወቃችሁ እግዚአብሔር ወክሱ ገባ ማለት አይሱ ያን አላወቃችሁማ። አሁን እንደተወ ታውቃለህ መተላሰለ ኦኬ ከበሽታ እንደተዋጀ ኢሳይያስ 53:54 ላይ ለኃጢአት ሞተ ኖ በእውነት ደዌያችንን ተቀበለ፣ ህመማችንን ተሸከመ፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ በእርሱ ቁስል ተፈወሰ። ኢሳይያስ 53:10 ላይማ እግዚአብሔር ራሱ ልጁን ደዌ ያደረገለ። ለምንድን ነው እኔና እናንተ እንድንዋጅ? ከበሽታ ተዋጀሻል። እመኝ፣ አፍሽን ከፍተሽ በሽታ ሳያመጣ ተዋጀቻል። እኔ ተዋጀቻል። ዞር በል ከሌለ ወደ እኔ ተካፍሏል። በሽታ ነዋ እርግማን ነዋ። ምክንያቱም እንዳትረሳ ከእርግማን ጌታ ዋጅቶናል። አሳሳያቸዋል፣ ዋጅቶናል። ኢየሱስ ከበሽታ ዋጅቶ አምስት እንትን ላይ ኢሳያስ 53:10 ላይ እሱ ራሱ። ሌላ ሳያችሁ አንድ ሁለተኛ ቆሮንቶስ ላይ 8:9 ላይ ሌላ ደግሞ ሶስተኛ ከድህነት ተዋጅተሃል። ሃሌሉያ! ከበሽታ ተዋጅተሃል፣ ከኃጢአት ተዋጅተሃል፣ ከድህነት ተዋጅተሃል። ለምንድን ነው ከድህነት የተዋጀን? ታውቃላችሁ፣ ለድሆች ወንጌል ልሰብክ መጥቻለሁ አለ ኢየሱስ። የመጣው ለዛ ድሃ በቃ ድሃ እንዳትረሳ። ዛሬ ለኢትዮጵያ ህዝብ እዚህ ላይ ነው ችግሩ አልኩ። ፕሮስፐሪቲ ስታርት እዚህ ብያለሁ። ይሄ አእምሯችሁ በቀንና በሌሊት አስባሉ ይከናወናል አልኩ ነው። ዳዊት አብሶ መዝሙር 1 ላይም ህጉን የሚያስብ ይላል ፕሮስፐር ነው የምትሆኑ። አእምሯችሁ ካልተለወጠ ፕሮስፐሮችን አሁን ሁለተኛ ቆሮንቶስ 8:9 ላይ ላምብላችሁ። ኦኬ እንደዚህ ይላል፣ የእርሱን ስጦታ አውቃችኋል። ሃሌሉያ! ሀብታም ሲሆን እናንተ በእርሱ ድህነት ባለጠጋ ትሆኑ ዘንድ እሱ ስለ እናንተ ድሃ ሆነ። በእርሱ ድህነት ባለጠጎች ትሆኑ ዘንድ እሱ ስለ እናንተ ድሃ ሆነ።
Yesus abtamunu salla daha iyi onu lemindin no pastor tesfaye mojando abtam lemine minne kante minne kavatene abtam aun kazi kadinnet tawaitan filingalatu dinnet irgman no qedim neger yallu galata amra 3 la yesus metto kegirgman waitona kebeshita kaatiat kadinnet tawaita lemindin no esu rasu irgman no nal ይህ ሁሉ ለእኔና ለእናንተ ያደረገው በደሙ ደሙ ላይ ያፈሰሰው ኃይል እኔና እናንተ በነጻነት ልንኖር ክርስቶስ ነጻቶናል ደግሞ በባርነት ከመረት ያዝናል ባሪያቸው የሚያረጋቸው ምንድነው ህግ ነው አልኩ እስራኤሎች ህጉ ሲገቡ ነው ባሪያ ሆኑት ህጉ ሲገባ ሰው ባሪያ ነው ልክስላችሁ ሉቃስ 15 ይላችኋል በቤት ሆኖ ባሪያ አይኑ ተይዟል የጠፈው ሲመጣ ተቆጣ በህግ ውስጥ ያለ ሰው ባሪያ ነው ከግ በታች ካለ እርግማን ውስጥ አለ ከግ ማይንድ ካለ ነገር ሲመጣ እግዚአብሔር ያመጣ ቢመስላ ኮቪድ እግዚአብሔር ያመጣ ያለ እንደነ ሊያስተምረን ነው ሊቀጣን ነው አረ እባክህ ተዋረ ተው አገልጋይ ተው ፓስተር ተው እባክህ ቁጭ ብለህ ጸጋጥና እግዚአብሔር ይገልሃል ያሳዝናል ልጅ ያላባት አባት ያለ ልጅ እግዚአብሔር ያደርግባል ስታስብ ክፉ ነው እግዚአብሔር ለዚህ ነው ከጨለማው ደሚደነቅ ብርሃን ይወጣው የሱ በጎነነት እናገር ነው እንጂ እግዚአብሔር ክፉ ነው ክፉ እናንተ ክፉ ስትሆኑ አለርጆቻችሁ መልካም ነገር ማድረግ ያወቃችኋል እግዚአብሔር ክፉ ነው እግዚአብሔርም ይገልሃል እግዚአብሔር ፓስተር የምንነካ የመግደል ስልጣን አለው አሁን ግን ልጁን ገደለለ በቃ በደም አፈሰሰ ልጁን እግዚአብሔር እኮ ያደረገው ይሄን ነው ለምን ደም ካልፈሰሰ ስሬት የለም አይ ደም መፍሰስ አለበት አሜን ለዚህ ነው ነግራቸው አንደኛ ጴጥሮስ ላይ እንትል ላይ ያሳያቸው እንደዚህ ላይ በደሙ እንደተዋጀን የታውቃላችሁ ብሎ ይናገረ እንደተዋጀ ከሞት ተዋጅታ ሞትን አሸንፎላ ኤቭሪቲንግ ተዋጅታ ምንም ማለት ነገር ሰይጣን ያዘጋጀው ባዳም ያጣነው በኢየሱስ አግኝተናል በአዳም ያሰሰደ ባንዱ አለመታዘዝ ኃጢአት ወደዚህ ምድር ገባለ ባንዱ መታዘዝ ጸድቅ አሁን በኢየሱስ መታዘዝ ነው የጸደቀው እንጂ ባንተ አይደለም አትችልም መተበራሰ ለነ በጽድቅ ትታነጫለሽ አለው ለዚህ ነው ከግፍራቂያ ፍራቶ ዳንታ አይቀር እንደገና ደግሞ ድንጋጤ ማለት በቃ በዚህ ላይ ተመሰረተ ሰው አይደነግጥም ኢኮኖሚ ነው አያስደነግጠውም ሁኔታ አይደነግጥም ሚወራውን አይደነግጥም ሃሌሉያ ኢየሱስ ጌታ ነው ተመሰገነው ጌታ ይባረክ አሜን አሁን እምነታችንን ማረግ ያለብን እዚህ ላይ በቃ ማደግ አለበት በእምነታችን ለምን መሰለ ደሙ ላይ ማደግ አለበት ዲቨሎፕ ሁሉ አፍሪካፍትስ መናገር አልኩ እስራኤሎች ሲወጡ ደሙን አይቶ እግዚአብሔር ሞገስ ነው የሰጣቸው አሁንም አፍሽን ከፍተሽ ስሩ ዘብለዶ ጂሰስ አይ ሃቭ ፌቨር አሁን የሚያስፈልግ ባዲስ ኪዳን ሞገስ ነው አስቴር በንጉሱ ፊት ሞገስ አገኘች ይችላል ከዛ 127 አገር ያማ ምክር ፈረሰ ክርስቶስ በጥበብ በቁመት በሞገስ ያድግ ነበር ምን መስላችሁ ደም ግባት እኮ የለውም ኢየሱስ ቅድም ነግራችሁ ነው ጂ ፕላስ የለውም ኢየሱስ ግን አብጣም ነበር የተራበ የመግብ ነበር የሞተ ያስነሳ ነበር ሰርግ ቤት ገብቶ የተጨነቁትን ዋን ወደ ወንጀል ነው ታዳ ምን አዳህ ነው ኢየሱስ ዳህ ነው ኢየሱስ ጂ ፕላስ የለውም ልትለኝ ምን ከአንተ ሰርቀ ከመረ በኋላ ራሱ ይጥላል ያ ከመርከው ሰረከው ስርቆት በስርቆት ወከ ተከምቶ ተከመረ ምንም ነገር በኃጢአት ከሚገኝ በጽድቅ ምንም ብዛት በጽድቅ ተገኝቶ ጌት ነገር ይበልጣል በምን በግልሎ እንቅልፍ ወይላቸው ሰርቆ ምንም እንቅልፍ የለም ምንም ደስታ የለም ሰላም የለም ሁሌ ያ ቤቱ ሳይሆን ሌባ ይኖር አንተ ሌባ ቤቱ ራሱ ይጮሃል ቤቱ አንተ ሌባ በበለበል ነው ቁሰር ነው መኪናም ገዝቶ እኮ አንተ ሌባ መኪናው እኮ የሚዘርበው ይሄ ግዳና እኔ ማን ወገኖች ሄደን እኔና እናንተ ለመንግስቱ ካን እንድንሆን አድርጎናል አሁን ይሄ ደም በዚህ ደም ካን ነሽ አሁን ካን ወንም ያለው ማለት ነው ምን ማለት ነው ፓስተር የካን ቄስ ነሽ በደቡ ግን ካልታጠብክ በጣም አስፈልግ አንብብልኝ እንተላል አንብብላችሁ አቲንክ ዮሐንስ ራለ ምራፍ 1 ቁጥር 6 ላይ እንደዚህ ላይ አንብብላችሁ
አራስ ቅዱስ ላይ ኦኬ ለወደደ ካጠራችን በደሙ ላጠበን ለመንግስቱ ለአምላኩ ለአባቱ ካናት እንድንሆን ላደረገን ለርሱ ለዘላለም እስከ ዘላለም ሆራ አባባዲባ ክብር ይሁንለት ሃሌሉያ ካናት ድርጉሻ ምን ነካ ፓስተርዬ ምን ማለት ነው ካል ቄስ ነሽ ቄስ ነህ እንደጥንታ ማለት አደረኩም አያስፈልግም ቄስ ነህ ሱብሉ ኪዳን ላይ ነው ያለው የብሉ ኪዳን ቤታ ነው ግን በደሙ ካልታጠብክ ቄስ አይደለም አብሶ እዛ አንደኛ ጴጥሮስ ተዘላቸዋል 2 ላይ 10 ላይ ከጨለማው እንደሚደነቅ ብርሃን ያወጣል የሱን በጎነት ልንናገር የተመረጠ ትውልድ ነው የንጉስ ካህን ይላል አሁን ካህን ነሽ እንደ አጥቀ ብሉክ አይደለም እንደ ብሉክ ኪዳና እንደ እዚህ ገባቸዋል መቼ ሙላችሁ ገባቸዋል ብሉክ ኪዳን አልኳን በብዛት በመድራችን ላይ የሱ ስርዓት ነው ያለው የብሉክ ኪዳን ስርዓት የብሉክ ኪዳን ስርዓት ነው በአለም ዙሪያ ማለት አብሶ ጣላት ብትሄዱ ግርም ይላቸዋል በቃ ጳውሎስ ወንጌል ጸጋ የሰበከበት ሀገር በጣም ያስገርማል በቃ ሰው ታስሯል በሃይማኖት አሁን ከዛ ወጣን እንጂ ፊተኛውን ልሽል አይደለ እንዴ ይሄኛው ለጻናይ መጣው ኢየሱስ ስለዚህው ምንድነውና እናንተ ካነሽ በቃ ቄስ ነህ ሃሌሉያ ቄስ ፓስተር ተስፋይ አሜን አሜን ተራሽ እየታቃላችሁ ደሙ ራሱ እኔና እናንተ ከተስፋው ርቀን ነበር እግዚአብሔር ምረት ይሄ ደም ነው ያመጣን ለተስፋ ልጆች እንደሆነ ያደረገን ደሙ ነው አያችሁ ደሙ አቀመጣን አቀረበ ርቀን የነበረን አቀረበ ላንብብላችሁ እንት ላይ አቲንክ ኤፌሶ ምዕራፍ 1 ከ12 ከ3 ነው በእስራኤል መንግስት ይላል በዛ ዘመን በእስራኤል መንግስት ኦኬ ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጣችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ አሜን እናንተ ግን በፊቱ ርቃችሁ የነበራችሁትን በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል እርሱም ሰላማችን ነው አያችሁ ለዚህ ተስፋ ቃል ራሱ እኔና እናንተ ርቀናል አሁን ያቀረበን ማን ነው የኢየሱስ ደም ነው አሁን እኔና እናንተ እንደ ይስሐቅ የተስፋ ልጆች ነን ለዚህ ነው በተስፋ የዳን ነው በተስፋ ነው ተስፋ የሚደረግበት ነገር የሚታይ ማን ተስፋ ያደርጋል የማይታየው ግን ተስፋ በትክክል እንደበቀለን አሁን እኔና እናንተ ይሄ ተስፋ ያገኘን በማን ነው በኢየሱስ ደም ነው በክርስቶስ ማለት ዘሳለም ለሸገንደ በፊቱ ርቃችሁ የነበራችሁት እንደዛ ነው በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል እሱ ሰላማችን ነው እሰይ አሁን ይሄ ደም ወደዚህ ተስፋ መጣ ከተስፋው ረቀን ነበር ለማን ነበር ተስፋ እግዚአብሔር አብርሃም ታቃላችሁ እግዚአብሔርኩ ተስፋ ያሰው ለእስራኤሎች እንዴው ታ እስራኤሎች ሲያወጣቸው ለአብርሃም የገባው ኪዳን አስቦ እንጂ እስራኤሎች ጥሩ ሰው ሆነው አይደለም ጥሩ ሰው ሆነ ግን እግዚአብሔር አብርሃም ኪዳን አስቦ እንጂ አዘብ ከኢትዮጵያ በልጣው አይደለም ግን እግዚአብሔር ያንን አሰበና ለዚህ ነው ሳራን የተስፋ ቃል የሰጠው የታመነውነት ማሰብ ጀመረች ከዛ በኋላ ኃይል አገኘችና እግዚአብሔር ወገኖቼ የተስፋ ቃል የሰጠ የታመነ ነው አሁን እኔና እናንተ የተስፋ ልጆች ነን ተስፋ እንደሌላቸው አትሁኑ አትዘኑ ይለናል አንዳንዴ ሞት እንኳን ስናልፍ በሐዘን ስናልፍ ማለት ነው ኢየሱስ ክርስቶስ እንደሞተ እንደተነሳ ካመነ ያ ሰው ተነስተዋል በሕይወት አለ ስለዚህ ይህን ተስፋ አግኝተናል አሁንም እንደገና እኔና እናንተ ደግሞ ላሳያችሁ እንትን ላሳያችሁ የደም ምን አመጣል መሰላችሁ ቤት ቅድም ነግራችኋለሁ በዛን አንብቤላችኋል አይደል ኤፌሶ ምዕራፍ 1 7 ላይ ላምብላችሁ እንደዚህ አለ ኦኬ እንደዚህ አለ በልጁም ኦኬ ኦኬ እንዳደረገ እንደ ባለ ጠግነቱ መጠን በደሙ የተረከ ቤዛነት አገኘን ሌላ ኢየሱስ በስጋና በደሙ እኔና እናንተ መጥቶ ዳብሎስ ሽሮልናል በዚህ ባፈሰሰው ደም ማለት ነው ሰይጣን ትጥቁን ያስፈታው በደሙ አብሶ ታቃላችሁ ሰይጣን የማይወደው ቢኖር ይሄን እንደማይወደው ወደደ አልወደደ እንዲቃጠል እናደርጋለን በደም ደሙ ያቃጥለዋል በቃ ይሄ ደም ጌታ መጥቶ በስጋና ደም ተካፍሎ እኔና እናንተ በፍርሃት ውስጥ የነበርን እንዲሽርልን ያደረገን እሱ ነው ደም ነፍሶ ደም ነፍሶ እንተላላ ባላችሁ ዕብራውያን ምዕራፍ 2 15 እንግዲህ ይላል ልጆች በስጋና በደም ስለሚካፈል እርሱ ደግሞ
በሞት ላይ ስልጣን ያለው በሞቱ እንዲሽር ይሁን ዳብሎስ ነው በህይወታቸው ስለሞት ፍራት በባርነት የታሰሩትን ኦኬ የነበሩትን ሁሉ እንዲያወጣ በስጋና በደም እንዲ ተካፈለና ኢየሱስ መጥቶ በስጋና በደም የተካፈለው ለምን ሰይጣን ሊነቀነቀልን በሞት ፍራት ሰው ስንት ሞት ይፈራዋል ሞቶ ይሞጋይታል ሞት ድልድይ ነው ለነና እንደምን ሞት ፈለም ተፈራለች ሞትን አትፈራጅ ሞት ምን እኔና እናንተ ሞቱ አንባል አንቀላፉ ነው አረፉ ነው ይባል እንጂ ሞት የለም ኢየሱስ ሞትን አሸንፏል አሁን በስጋና በደም መጥቶ የተካፈለው በሞት ፍራት ያሉት ነፃ ላውጣ ማን ነው ያ ዳብሎስ ዳብሎስ ታቃላችሁ ትዝላችሁ አለ ዮሐንስ ራ ላይ ጌታ ሞቼ ነበር ለዘላለም ሕያው ነኝ አለው አትፍራ አለው በሞትናና በሲኦል ላይ ስልጣን አለኝ አለ ባለፈው ስለ ፍራት ስንማር ስጋ የሚገሉትን አንዳች እንኳን ሊያደርጉ መቼ አትፍሩ አለ ከገደለ በኋላ ግን ወደ ገሃነም መጣን ስልጣን ያልፍሯል አሁን ከሞት በኋላ ስልጣን ያለው ማለት ኢየሱስ ነው ሰይጣን ምናምን ሊገል ይችላል በተለያየ ነገሮች ሊያደርግ ይችላል ግን ምንም ማድረግ አይችልም በፊት ግን ሰይጣን ነበር ተቆጣጥሮ ነበር አሁን ኢየሱስ መጣና ነቀነቀው ተቀበሉ ቁልፉን ማለት ነው የሞትና የሲኦል ቁልፍ በኢየሱስ እጅ ነው ያለው አሁን ኢየሱስ መጥቶ በስጋና በደም የተካፈለው እኔና እናንቺ ነፃ ፍራት እንዳይኖር ምንም ማለት ሞት እንዳትፈሪ ምንም ማለት በቃ እንዲህ ምናምን ሃሌሉያ ኢየሱስ ጌታ ነው አሜን አሜን በሞት ፍራት በእውነትነት ለውጣና አሜን የደሙ ኃይል ወገኖቼ ኃይል አለ ዛሬ እግዚአብሔር ታቃላችሁ ይሄንን ነው ያዘጋጀልን ይሄን ኪዳን ማለት ደሙን አልፎ ምንም ነገር የሚነካ ነገር የለም ግን ደሙን ምን ያህል አፕላ ያደረጋችሁ ነው ምን ያህል ይኖራችሁበት ነው ቀደም ማለት ነው everyday ደም ክሌም ስራሽ ቦታ ደም ክሌም አልጋ ላይ ደም ክሌም በር ላይ ደም ክሌም ስትወጣ መኪናሽ ላይ ደም ክሌም የኢየሱስ ደም ክሌም እቃ ስትገዙ ብያቸዋለሁ ባለፈው ልብስ ስትገዙ እንኳን ክሌም መዋጀት ምናምን እቃ ቦርሳ ነው የገዛችሁ ክሌም በደም መዋጀት everything ይሄ ዓለም ወገኖች የሰይጣን አለ አብሶ እዚህ ሀገር ታውቃላችሁ ሾፕ ሳይክክ አለ ሳይክክ ማለት አንድ ሀገራችን ጠንቋይ ነው በቃ ሾፕ ስትገቡ ሁሉ ዲዛይን ነው የሚለው ስንት በቃ የሚያጋጭ ብላም ትዳር ራሱ የሚያፈርስ በቃ ሲያጅር ያለ ሲስተም ይጠቀማል በቃ ትገዛና ዘንብሏን ክሬዲቱ አልሞልታ መጋጨት ከዛ በኋላ ሰይጣን ነው በቃ ሰይጣን ነው የሚያታል ግዘኝ ይላል ግን አንቺ ግን የገዛሽውን እቃ መዋጀት ቤቱን ነው መዋጀት everything በደም መዋጀት በብሉ ኪዳን ያን ነበር የሚያደርጉት እግዚአብሔር ያልተቀደሰ ነገር አይቀርም አሜን ሰው ለታ ያልተቀደሰ ነገር አይቀርም እና በደሙ መዋጀት ስትተደውሎ ይቀርታ በደሙ መዋጀት በቃ ከዋጀሽ ከልብ እኔ ልብስ እንኳን ስገዛ ዋጀዋል በደሙ ዋጀዋል ይሄ ልብስ በወድ መንፈስ ቅዱስ ተቀደሳለ ከዛሬ ጀምሮ የኔ ነው ማለት ለምን መሰላችሁ አጅሬ ማለ በብዙ መንገድ የሚጠቀመው ሰይጣን ግን አንተ በደሙ ካልዋጀው ካልቀደስከው አንዳንዴ እዛ ላይ ራስ ስንት መንፈስ ይሰራል ስንት አጋንንት ዘላችሁ ጠንቋይ ወይ ልብሱን አምጣ ወይ ቦታን ተውን አምጣ ወይ ጡት ማጃውን አምጣ እያለ ይመፈሳል ግን አንቺ ግን ከዋጀሽው አስማት ድግምት አይሰራም ነበር ደሙን ማለፍ አይችልም ግን ብዙ ጴንጤ አይደሉ በቃ እንደኑ ንግልክ ያደርጋል ወይ አንዳንድ ስርዓት ያደርጉታል ይሄን ኮሚኒቲ ሲወስዱ እንኳን ስርዓት ነው አንዳንድ ስርዓት በወር ስርዓት ምናምን በቃ ስርዓት ምናምን ኧረ ተው there is power on the blood of Jesus there is power ኃይል ደሙ ኃይል ስለዚህ በደሙ ማጀ አሜን ኢየሱስ ጌታ በጣም አሳያቸዋል ኦኬ አንድ ቦታ ላምብላችሁ ኦኬ አሁን ይሄ ደም እንዳትራሱ በብሉይ ኪዳን ያቀርቡ የነበሩ ፍየሎች ኮርማዎች ናቸው ባለፈው ነግራችኋለሁ እነሱን ከበር ነበር የሚያደርጋቸው እንጂ ኮምፕሊትሊ ህሊናቸውን አያነጻ በስርዓት ነው እግዚአብሔርን የሚያመልኩት አሁን አስተቻው አንድ በስርዓት አሁን ቸርች ራሷ በስርዓት የምትመራ አሁን በመንፈስ ነው የምትመራው በስርዓት አትመራ
አሁን ህሊናቸው ስለነጻ በሚያርጉት ነገር ነው እግዚአብሔር የሚያመልኩት እየሰጡ እግዚአብሔር እንዲላደርግ ነው ምናምን ለስጠው something ለስጠው ለእግዚአብሔር ተንጠላ ለስጠው something ብቻ ሱግሪ ለላ ገንዳ ተናገሩ ይዛሬ ብዙ ነገሮች በቃ እየተሰጠው ወይ ጧፍ ለስጠው በቃ ስራት አይ ህግ ምንድነው ያመጣው ስራት ነው አሁን እኔና እናንተ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ አለ እንጂ በሕግ ይመራሉ አላለ በሕግ አትመራማ በመንፈስ ነው ከሕግማ ተፋት በእኔ ተሞታ በክርስቶስ ጋር ተገላ ካመጣው ኢየሱስ ከሕግ አፋታ ከሱ ጋር እንድንጋባን አደረገን ከኢየሱስ ኢየሱስ ምንድነው የዘመጣው ጸጋ ነው ግን ይሄ ነገር አንተ ካልገባ እስቲ በስራት አንኛ ህሊና ካልነጻ እስቲ በቃ ህሊና ካልነጻ እግዚአብሔር ማምለካችን ግዴታ ህሊና መንጻት አለበት ይሄ ደግሞ የሚያነጻው ማን ነው? የኢየሱስ ደም። ከሞተ ስራ ህግ ምንድነው ያመጣው? የሞተ ስራ ነው። የሞተ አገልግሎት ይቆሎ አደረገ። ህግ የሞተ አገልግሎት የኮነኒ አገልግሎት ነው። ሁሌ ኮነናል በቃ ሰይጣን። ህግ ውስጥ ካለ ሁሌ ኮነኒ። ኮን አንዴ ማሳት አልጠለይም ኮነኒ። አልሰጠም ቸርች ቀረ ዛሬ ኮነኒ። ይሄ የሆነብህ እኮ እንዲሆን ሰው ደግሞ 13 አልሰጠም እንዲሆንብህ ይላል። ሰይጣን ይመጣል። እንዲሆንብህ እኮ እንዲህ ነው ያደረገው ኮነኒ። የኩነኔ አገልግሎት ነው ግን ይሄኛው ከሞተ ስራ ህሊና ህሊናችሁ እንዳትራሱ የመንፈስ ቅዱስ የመንፈሳችሁ ድምጽ ነው ይሄ ህሊና በደሙ ካልነጻ እግዚአብሔር ማምለካችን በጣም አሳያው ነብላ እንደዚህ አለ ኦኬ እንትላላ ብላችሁ ኦኬ እንትላላ ብላችሁ ግን ለታመልኩ እንደዚህ አለ ኦኬ አይ ቲንክ እንትላይ ابراهيم راف ላይ ابراهيم راف ዘጠኝ ላይ ابراهيم راف ዘጠኝ ላይ ኦኬ ኦኬ ላምብሪ የፍየሎች ደም በረከሱት ላይ ኦኬ የሚረጩ የጊደር አምድ ስጋ ለማንጻት የሚቀድሱ ከሆነ ነውር ሌለው በዘላለም መንፈስ ራሱን ያቀረቡ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመን ከሞተ ሥራ ህሊና ያነጻው አየ የጊደር አምድ ማለት የፍየሎች ስጋ ለማንጻት እንዳትረሱ ያኛው የሚደረገው ከቁስ ከመቅሰፍት ለታመንት ነው ከመጣው ቁጣ ምናምን ከፈር ያረጋል ይሄ ግን የኢየሱስ ደም ግን ከሞተ ሥራ ሊና ነጻ ከሞተ ሥራ ሊና ካልነጻ ኢትዮጵያ ህዝብ እንትና እግዚአብሔር ማምለካችን እግዚአብሔር ታላችን እግዚአብሔር መንፈስ ነው አሁን ህግ ምንድነው ያመጣብን ሞት ነው ያመጣብን አሁን ሞት ሊና ሞተ አሁን ይሄኛው ሊና ካልነጻ እግዚአብሔር ማምለካችን ለዚህ ነው ለኢየሱስ መጣ ጌታን መቀበል ዳግም መወለድ ስትወለድ ይሄኛው የሞተው መንፈስ ሕያው ይሆናል አብሶ እዛ ዌብሳይት ላይ በጣም ትምህርት አለ መንፈሳዊ ሰምን ዳግም መወለድ ይሄ መንፈስ እንደገና ዳግም ካልተወለድክ አዲስ ፍጥረት ካልሆንክ እግዚአብሔር ማምለካችን እስቲል እንደ ኒቆዲሞስ በአምሮ ነው የምታመልከው ኒቆዲሞስ እኮ እየተደነቀ ነው በአምሮ ይሄ አንተ የምትሰራው ከላይ ከሆነ ያደንቀው ነው ኢየሱስ አንተ በአምሮ እግዚአብሔርን ያደንቃል አይደለም ዳግም መወለድ አለበት መንፈስ የሞተውን አዳም ሲወርቅ የሞተውን መንፈስ አሁን ጌታን ስትቀበለው ጌታ ወይ ኃጢአተኛን በደሌን ኃጢአቴን ሁሉ ይቅር በለኝ ከዛሬ ጀምሮ እቀበላለሁ ስትለው ጌታ ውስጥ ይገባል ለዚህ ለሞተው ህይወት መንፈስ ህይወትን ይሰጣል አሁን ህሊና በደም ነው የሚያጥብልን ህሊና ካልነጻ ኢቭን ራሱ የእግዚአብሔርን ድምጽ አታገኝ አሁን በጎቼ ድምጼን ያቃሉ ሌላው ሸሻሉና አሁን ድምጹ መታቀው ህሊና ካልነጻ ከሞተ ስራ ህሊና እንዴት ያነጻቁልኝ ህያው እግዚአብሔርን እናመልክ አለዛ እግዚአብሔርን በብዙ ባለም ዙሪያ በስራት ነው የሚያመልኩት በቃ በስራት ስራት በቃ ስራት እንግዲህ ነው ስራት ያመጣው ትዛዝን በሙሴ ዘመን የነበረው ስራት ተጠንቀቀ ይያሉ እግዚአብሔር ስራት ምናምን ግን እግዚአብሔር መንፈስ ነው የሚመለከው በእውነትና በመንፈስ ነው ግን ህሊናሽ ካልነጻ እግዚአብሔር ነው አሜን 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 አሁንም ወገኖቼ ሰይጣን ድል የምትነሱት አሳያቸው አለ ዛሬ ኦኬ የሰራው ስራ ሰይጣን የሰራው ስራ ድል የምትነሱበትን መንገድ አሳያቸው አለ ሰይጣን ድል ተነሻለሽ በምንድነው ሰይጣን ድል ምን ነሳው ፓስተርዬ ሰይጣን ወገኖቼ
Lela bemenin ihe dem yeserrawun sira kalawakachu bedemu yeserrawun sira kalawakachu setan dena tresutu setan befitsu nda tresu worqwa no woyiwollachu gormino tikit gize ndallo awqola bahay no ketegalen setan awun yezi alam geji setan gin ihenin setanin dil mitneshu magadu lasayina setan dil nessa inden no pastor dil minnessa አንድ ወታ አላህ ነብላችሁ ዮሐንስ ራደ 12:15 ላይ ቃልና ለሊት በአምላካችን ፊት የሚከሰል የወንድሞች ከሳሽ ወይም ደግሞ የእህቶች ከሳሽ ወንድሞች ሲል መጽሐፍ ቅዱስ ላይ እህቶችን ጨምሮ እሺ ምግቡ ላይ ወንድሞች ብቻ በሉ እንግዲህ ለምን እኛ ብቻ ምን በላ እናንተ አትበሉ ወንድሞች ሴቱ ወንድ ነው ምግቡ እኛ በሉ እነሱ እንደማማለን እናንተ ስለማትበሉ ዳይት ስለምትገቡ ለጊዜ የወንድሞች ከሳሽ የወንድሞች ከሳሽ ተጥሏል አሜን እነርሱም አንደኛ ከበጉ ደም የተነሳ ሁለተኛ ከመስክርነታቸው ቃል የተነሳ ድነሱ ነፍሳቸውንም እስከመድረስ አልወደዱም ይላል እስከመድረስ አልወደዱም አሁን ሰይጣን ተጥሏል ግን ድል ምትነሹ ሁለት ነገር ነው የሚነግረን እዚህ ላይ አንደኛ ከበጉ ደም የተነሳ አሃ ታዳር ደኑ ደሙ የሰራው ስራ ማውቀልብና ቀደም ነግር ያለ በደሙ ተዋጅታ በደሙ ተቀድሳ በደሙ በሽታ አይገለሽም ኤችአይቪ ካንሰር አይገለ ኮቪድ አይገለ በደሙ ተገስታ ራባዲ ጋሳታ ማስካዶ ራባዲ ያሶ በደሙ ንጹነ ነጻ ክሊነ ሽብ ክሊነ ቅዱስ ህዝብነ የተመረጥክ ትውልድነ በደሙ እግዚአብሔር ኃጢአትና መጽና ያሰበ በደሙ እግዚአብሔር ዋጀ በቃ በደሙ ልጅ አደረገ በደሙ አዲስ ፍጥረት አደረጋችሁ አሮጌው ነገር አልፏል በደሙ ወገኖቼ ይሄን ማውቃለሁ አሁን እነርሱ ከበጉ ደም የተነሳ ከበጉ ደም የተነሳ ቀጥሎ በመናገር ወለተኛ ይሄ አፋችሁ ካላችሁበት ቦታ ያወጣችኋል ኢያሱና ካልብ ተዛላችሁ ሲናገሩ እንገባለ እግዚአብሔር ብሏል እንገባለ እነዛ ግን አንገባ ነፍኒላን ወደዋላ እንመረስ ምናም የእግዚአብሔር ቃል ሲናገር መዝሙር 107 ቁጥር 2 ላይ እግዚአብሔር ያዳናቸው ይናገሩ ነ ዝም ይበላል ይዳናችሁ ተናግራችሁ ነው ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር አብ ከሙታን እንደነሳው በልብ ብታምን ትድናለህ ሰው በልቡ አምኖ ይጸርቃል ባፉ መስክሮ ሶዞ ደንነት አለ አንደበታችሁ ላይ ሶዞ አለ ኤቭሪቲንግ ደንነት ወገን ካጣት መንጻት ብቻ አይደለም ፕሬዘርቬሽን ሂሊንግ ዲሊቨራንስ ሴፍቲ ካደጋ መጠበቅ አምስቱ እንጀራ ሁለት አስ ደንነት ዲቫይን ሄልዝ ደንነት ሶዞ አየ አሁን እነርሱ ከበጉ ደም የተነሳ አሰይ ደሙ ከሰራው ስራ የተነሳ ሰይጣንን በቃ ድል ተነሽዋለሽ በቃ ቪክቶሪ ላይፍ ተኖራለ እኔ የማቀው ክርስትና ቪክቶሪ ላይፍ ነው ፓስተር ተስፋይ ዳውን ኔቨር ድል ችግር አያወራም ኔቨር ችግር የለም የለም እኔ ጋር ከመጣችሁ ችግር የለም የለኝንም አላቅም ተፋትቻለሁ አለኝ ነው ያቺ ልጇ ሞቶ ተናግራ ለሞተው ነገር ህይወት ካመጣች ምን አለ ብትናገር በኢትዮጵያ ላይ ነው ደና ነው በኤርትራ ላይ ነው ደና ነው አሜን በልኝ አረባክ ፓስተር ምን ይያልክ ነው በቃ ምን ይያልክ ነው ማለት ልጇ ሞቶ ይል ምን ይያልክ ነው ሞቶ አላለ ልጇ ያቺ ደም ሲፈሳት ተናጋ ደንነት ካመጣች ቀድም ያቺ ፕሮስቲቲዩት ራብ የተባለ ጋለሞታ ዘች ካመለጠች እነርሱ ከበጉ ደም የተነሳ ደሙ ምን አለ ተደርታቸዋል ጻፍ ቁጭ በይና ደሙ ይሄን ሰርቷል አንድ ጊዜ አለ ዶክተር ትሞቻለሽ አላት ከዛ ቁጭ ብላ ስታጠና መጽሐፍ ቅዱስ አንደኛ ዮሐንስ 4:18 ላይ 17 ላይ እሱ እንዳለ በዚህ ዓለም እንደዛው ነው ይላል አሁን ያንን ቃል አገኘች እንዴ ቁጭ ብላ ማጥናት ጀመረ ኢየሱስ ታሟል እንዴ አልታመመም ፓናዶል ወስዶ ያውቃል አድቪል ምናምን አያውቅም
ተነግሪ ዛሬ አክም ቤት ይገባ ደም ብዛት ፕሬሸር ምና ቼክ ኢየሱስ ነኝ እኔ ቼክ ልታደርገ ዶክተር የመጣሁት ብሏል እንዴ ቫይታሚን ይወስዳል ምናምን አይወስድም ቁጭ አለችና ማጥናት ጀመረች ከዛ በኋላ ያን መናገር ጀመረች ኖ ኔቨር የበሽታ ተነቀ ትሞች አለሽ የተባለ ሴት በህይወት ነች አው አገኘች ማለት አሁንም ቅድም ሳነብል ክብር ሆኖ በክርስቶስ ደም እንደተዋጀ ታውቃለህ አሁን መዋጀታችሁን ካላወቃችሁ ለበሽታ መዋጀትን ካላወቅ ለድህነት መዋጀትን ካላወቅ ድህነት ይሻለኛል በሰማይ አገኛለሁ በሰማይ ኖ በምድር ላይ ነው እሱ እንዳለ በዚህ ዓለም ነው ያለው እንጂ በሰማይ አይደለም እሱ አልታመመም አልታመመም ነኝ እሱ አላጣም ነኝ እሱ አልፈራም ነኝ እሱ ጻድቅ ነው እኔ ጻድቅ ነኝ አመን ነኝ በደሙ ነው ያገኘሁት ይህን ጽድቅ ሰርቻለሁ በእሱ መታዘዝ ነው አብሶ እኮ ሮሜ ምዕራፍ 5:19 ላይ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ በአንዱ መታዘዝ ጽድቅ ይላል እኔ አሁን በእሱ መታዘዝ ነው ይህን ጽድቅ ያገኘሁት በእኔ ነው ያገኘሁት በእሱ መታዘዝ ነው ኢየሱስ ታዘዘልኝ ስለዚህ ወገኖቼ አሁን ድል የምትነሱ ኩነኔ ነው በክርስቶስ ላሉ አሁን ኩነኔ የለም አቤት አንድ ማረሰው እንዲህ አይነት ኩነኔ አገኘ እንዴት ልጸልይ ፓስተር ተስፋዬ ጸሎት ይወዳል በጣም ይወዳል እንዴት ልጸልይ ኩነኔ ልክ ኢያሱን እንዳደረገ ማለት አገኘ ከዛ መጸለይ አልችል መዝለል ይወዳለሁ እንዴት በቃ አንደቂ በኩነኔ ማለት ከዛ አረሳም አንድ በጣም ወደ ጓደኛ አለና ደወልና ተስፋዬ ምናም ሰላም ነው ምናም አደናኒ ምናም እንዴ ይቃል እኮ ልስጥ ምናም አለኝና ሮሜ 8 ቁጥር 1 ላይ ስስጠኝ ያቃ ቷ አደረገው ፓስተር ተስፋዬ በክርስቶስ አሁን ናው በክርስቶስ ላሉ አሁን ኩነኔ ለ አሁን ናው ኩነኔ ናው ኩነኔ ለባቸው ያቃል ፈጣን ጉዱ ፈላ በቃ ወንጌላው ስራ ነው መሰራው በየቦታ እየርኩኝ የሰው ቤት እየገባው ቻናል ትችት ቲቪ ቻናል ቀይራለሁ የክርስቲያን ቻናል ይያልኳቸው በሰው ቤት ገብቼ እስቲ በቃ በየርኩበት ወንጌል መስበክ በየርኩበት መግመግ በየርኩበት ወራ ከዛ በቃ አይልኝ ወንጌል ነው ሰይጣን ወገኔ አሁን ይሄ ደም ወገኔ ከኩነኔ ነው አባርበላህ ነው ኩነኔ በክርስቶስ ከሆንክ ኩነኔ የለብህ በኢየሱስ ስም ሆነ ያስፈልጋል በርሱ መሆን አለበት አዲስ ኪዳን ምናገር በርሱ ነው በርሱ ቁስል ተፈወስክ ነው ማለት በርሱ ስራ ወደ አባን መፈስን ገባለ በእኔ ስራ አይደለም በሱ በሰራው ስራ ነው ገባለ በእምነት ነው አክሰስ ማረገው እንጂ በስራ አይደለም አርኩ እኮ ህግ ምናመጣ ስራ ታመጣ ህዝባችን አሁን ከህግ በታች ነው ኢትዮጵያስ በብዛት ይሄን ህዝብ ማውጣት አለበት ጸጋ ይሰበክ ሆይ ሳይሆን ትገለጣለህ እንዴ ቤት ታገኛለህ እንዴ እሱን አቁም ግዴ ለማቁም እሱን እሱ አለ እሱን አስቸግሩ ምድራችን ኢትዮጵያ ላይ ያስቸግሩ እሱ ነው ማለት እሱም ሰው የሚፈልገው እሱ ነው በቃ ትገለጣለ ምናምን እንዴ ምናምን እኔ አሁን እዚህ መጥቼ ትንቢት ምናገር ማሽ ይሰብ ይመጣው ግን አልናገር አስተምራለሁ ትምህርት ማስተምር መማር አለብህ ካልተማርክ ዕውቀት አታገኝም ትገለጣለ ምናምን የትም አያደርስህም እንዴ ሆነላል ምናምን እንዴ ምናምን ኦልሬዲ ተሰጥቶኛል እንጂ ምን አንተ ስላልከኝ ነው እኔ ኦልሬዲ እግዚአብሔር ሰጥቶኛል ሁሉ ሰጥቶኝ ከመለኮቱ ባህሪ ተካፋይ አደረገኝ እግዚአብሔር everything ሰጥቶኛል የኔ ነው በክርስቶስ ሁሉ ሰጥቶኝ የሱን መገለጽ ተጠባበ ከጸጋው ጋር በቃልም በእውቀትም በነገር ሁሉ ባለጠጋ ተደርጊያለሁ አሜን አሁን ወገኖች ይሄ ደም የሰራው ስራ ቁጭ ብለሽ በደሙ ተዋጅቻለሁ ከዛ አፍን ከፍተ መናገር በሽታ ሳይመጣ አአአ no more sickness ጣጣነስ ኮፊሰን ጣጣ because it's something good happened to me መልካም ነገር ዳ ለጻድቁ እንዲበለው ይከናውንላ አሁን ማትናገሩ ከሆነ አጠምጡ ዳዊት መጥቶ ተናግሮ ነው ጎናደ ይጣላላቸው አብርሃም ራሱ ይናገራል ተና መናገር ኢያሱን ካፍ አይለይ ነው ለፍቃ ከዛ 30 ነገስታት ገረሰሰ አሁንም እነርሱ ከበጉ ደም ተነሳ ከምስክርነታቸው ቃል ድል ነሱና
አንድ ጊዜ እዛ ኢራን ውስጥ ነው ኢራቅ ያን ጦርነት አለበት አሁን አንዱን ያዙት እዛ ሊገድሉ ሰውየው የነሱን ቋንቋ ይናገር ሌላ ቋንቋ ነው የሚናገር አሁን ምን መናገር ጀመረ መዝሙር 91 በሉል መተጋሚ ነው ሁሉም በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርን አንተ መታመኛ ነህ ነው አምላኬና መሸሸጋን በርሱ ታመና እርሱ አዳኝ ወጥመድ ከሚያስደነግጥ ነገር ያድነኛል በላባዎቹ ይጋርደኛል በክንፎቹ በታች ተማመናል እውነት እንደጋሻ ይከበኛል በማለት ነው እውነት እንደጋሻ ይከበኛል ይሄን መናገር ጀመረ አሁን ሲናገር አልገባቸው ሊገሉት እኮ እስቲ አስተርጓሚ እንጣና ምንድነው የሚለው ሲተረጉምላቸው ለቀቁት ወጣ ወገኔ ያስመልጣ ባጠገበሽ በቀኛ ስርሽ ከፈከፋ ወድ ባይነች ብቻ ያል ወደኛ ቀርብ ባይነች ብቻ ያጣን ብድራት ያል አቤቱ አንተ ተስፋ ይል ሉል መጠጋ ያደረ ክፉ ነገር ወደኛ ቀርብ መቅሰፍት ወደዚህ ቤት ያገባ በመንገደ ሁሉ ይጠብቁ ዘን መላእክቱ ስለኔ ያዛ እግሮቼ በድንጋይ እንዳትሰነክ ያን አመጣ ኢየሱስ ጌታ ወገኔ ያስመልጣ አንደ በታቹ ካላችሁ በታ ሞትና ህይወት ያለው ዝለን ይሄ ካልተስተካከለ አንደኛ አንደበቱን ሳይገታ ልቡን ይያ ልባችሁን ያስተካክል እንደበታችሁ እግዚአብሔርን የሚያመልክ የሱ አብልቆ ዜሮ አንደበቱን ሳይስተካከል ዘፌስቡክ ላይ ተራገምክ ችግር ውሸት ውሸትማ አንተማ ሲሆን ነው ውሸት ሲሆን ነው እሱ በር ሲሆን ነው ውሸተኞች የእግዚአብሔር ቃል ሲሆን ሲገቡ እግዚአብሔር ውሸተኞችን ይጠላል ወሸት ምትናገር ከዳቢሎስ ነህ የዳቢሎስ ወንድም ነህ እህት ነሽ ሌላ ወንድም እሱ ነው የትም እሱ አይሸሽም ካንተ ግን ይሄ ደም የሰራውን ስራ ስትናገር በደሙ አኮምፕሊሽ የተደረገውን ነገር እንደተዋጀው እንደተቀደስኩ በደሙ ወገኖቼ ክብር በሆነ በክርስቶስ ተዋጅቻለሁ አፈን ከፍቼ እናገራለሁ ደሙ ያረጋግጥኝ አሁን እናንተ የሰራችሁት ስራ አይደለም ደሙ የሰራው ስራ እናንተ የምትጾሙትን ጾም አይደለም ዛሬ ችግሩት እሱ እኮ ነው ያለው አሱ አይደለም ደሙ የሰራው ስራ ደሙ ጸጋውን አጥቷል በደሙ እኔና እናንተ ከኤቭሪቲንግ ነጻ አድርጎናል ኢየሱስ አሁን ይሄ ደም ከገባኝ እንዳትረሱ በጣም እንዳትታውቃላችሁ ነው ያለው እያወቃችሁ ነው ከበሽታ እንደተዋጃችሁ ታውቃላችሁ ስታውቁ እምነታችሁ ይጀምራል ከዛ በሽታ ይባረራል ዶክተር ነው ያለው ታንኪው ዶክተርዬ ዶክተርዬ ታንኪው ምን ለበርታ ዳዬዬ ስለሚበዛ ነው ፋደርዬ ማዘርዬ በስቷል ስለዚህ ዶክተሬ ታንኪው አንይ ተፈጃ ከዛ በኋላ ይውልስ ይዛት ይሄ ደም ወገኖቼ ያስመልጣቸዋል በደሙ እኔና እናንተ ቆንጆ ይሆንና ግሩምና ድንቅ ሆነሽ ተፈጥረሻል ከመላእክት ጥቂት አርጎ አሳንሶ ፈጥሯል የክብርና ምስጋና ዘውር ጭኖብኛል ሁሉ ከግሬ በታች አስገዛ አዲስ ፍጥረት አደረገኝ በቃ እግዚአብሔር በደሙ አክሴፕት አደረገኝ አጸደቀኝ ራይት አገኘ በቃ አሁን እኔ ራይት በደሙ ድፍረቴ ምን ደሙ ለዚህ ነው ታላቅ ብድራት ያለው ድፍረታችሁን አተጣሉና አሁን ድፍረቴ ምንድነው ደሙ ነው አይሱ ደሙ ድፍረቴ ነው ደሙ ከልቤ ልንገራችሁ እኔ መች አሜሪካ ስኖር የማቀው ነው ሁሌ ክለም ስለማረክ ክፉ ወደኔ አይቀር ነው ክፉ ወዳንተ እኮ አይቀርም ክፉ ወዳንተ አይቀር መቅሰፍት ወደ ቤት ያገባሚና ሙሴ ባለፈው ነግሬያቸዋለሁ በእምነት ደም መርጨት ያደርግ ነበር ይረጭ ነበር በእምነት አሁንም እናደርገው ምንም ውሃ መርጨት አያስፈልግህም ዘይት ምናምን እንዲ መቀባባት አያስፈልግህም በእምነት ነው የምታደርገው በቃ ደሙን ክሌም ታደርጋለህ አንደበት ላይ ነው ያለው አቁቆ ከመስክርነታቸው ቃል የተነሳ ድል ነሱትና ስትናገር ሙሴ ልንገራችሁ አትገባም የተባለው እኮ ከናን ሚስ ያረጉ ያንን አገልግሎ አብሶ ዘልቁ 20 ላይ ቁጥር 10 ላይ ተነበው እግዚአብሔር ህዝቡ ይያየ ማብሩ ይሄንን አለት ባፈ ተናገረኝ እሱ ግን የግ ሰው ነው በያዘው በትር ተሳድቦ ያውም ተራግሞ ምናምን ሳይበቁም በጎቹን
አንዳንድ የሚሳደባል የሚራገም የሚደበድብ ፓስተር ሆኖ የሚደበድብ ምናምን በጎቹ ምናምን ድብድብ ያለ እሱ ሲያደርግ እግዚአብሔር አትገባ ውሃ ጎፈልኳል። በበትሩ ሲመጣ ውሃ ፈለቀ። እግዚአብሔር ግን ምን አለው? አላመንከኝም፣ አልቀደስከኝም፣ አትገባም አለ። መግባት የለም መግባት የለም አለ፣ አትገባም አለ። በአንደበቱ ተናግሮ አለት ሊያፈልቅ ይሄ አንደበታችሁ የመፍጠር ኃይል አለ። ይሄ ሰማይና ምድርን የፈጠረው በአንደበት ነው። አብሶ እዛ ዘፍጥረት ምዕራፍ 1:8 ጊዜ አለ ይላል። እግዚአብሔር ሰማይ ይሁን ሲል ሰማይ ሆነ፣ ምድር ሆነ። እንደገና እዛ ዘፍጥረት 8 ላይ በኖህ ዘመን ደግሞ መርከብ ውስጥ ገብቶ የዳኑ ሰዎች 8 ናቸው። እንዳትሩ ዘፍጥረት ላይ 8 ጊዜ ነው ያለው እግዚአብሔር ኖህ የዳኑ ደህንነት ያመጣል ማለት ነው። ደህንነታችሁ አንደበት መዳንን ያመጣል፣ ማምለጥን ያመጣል። ያልኳቸው የማይናገር ጴንጤ የሚታዘር ጡረታ የወጣ ሴጣን ይጠብቀዋል። ጡረታ የወጣ ሴጣን ቆሞ ይጠብቀዋል። እቺ የማትናገር ተደርጎላት የማትዘምር እልል የማትል እልልታ የሚያቀዝ ምስጉን ነው እንተበላል። አመነችን በአንደበቷ እንደምታመልጥ ጌታ ሰው በልቡ አምኖ በአፉ መስክሮ ይድናል አለ። መዳን ያለው አንደበት ላይ ነው። ዛሬ ሰዎች ኢየሱስ ጌታ ነው የማያሉት አንደኛ ጌታ አሉ ነው ያላመኑትስ እንዴት ይጠሩታል? ይላል ኢየሱስን ስለማያምኑ እኮ ኢየሱስን ልጅ ግን አላመኑትም። የእኛ ህዝብ ነው የተሸወደው እኮ እንጂ ያቺ ምድር አሁን እግዚአብሔር ቀና እያደረጋቸው ነው። የመጣው ነገር ቀና አድርጎታል። ወደ አንድነት እያመጣቸው ነው። ይሄ በጣም ደስ ይላል። ጸሎታችንን ያ ነው። ለምሳሌ አሜሪካ 50 ስቴት አንድ ሆኖ ነው መጥቼ ፓስተር ተስፋዬ መጥቶ እዚህ የተባረከው ሰው ሆኖ ሰው ሆኖ ነድቼ የማላውቀው ነዳው አልኩ። በልቼ የማላውቀው በላው። ሌላ ልቀጥል እንዴ? ተኝቼ የማላውቀው ታኛው። ምን ልበልታ? ልቀጥል ካላችሁኝ ስለዚህ በደሙ ታመልጣል። ማምለጫ አለት ነው። ምንም ማለት መቅሰፍት ወደ እናንተ ያመጣል። በሽታው ላይ እየተነቀለ ይሄዳል። ምንም ማለት የዶክተር እንደ ዮናስ ቀለ ይሆናል። ከሲስተማችሁ ላይ ይነቀል። በዚህ በደሙ ይነቀላል። ደሙ ጉልበት አለው። ደሙ ኃይል አለው። የመፈወስ ኃይል አለው። በቃ ብቁ የሚያደርጋችሁ ኳሊፋይ የሚያደርጋችሁ ኢየሱስ ደም ነው። አልኩኮ እስራኤሎች በእግዚአብሔር ፊት እንዲቀርቡ የሚያደርጋቸው ይዞ የሚያቀርቡ ደም ካህኑ ጋር ያቀርባል። ግን ኢየሱስ ግን 100 አቀርቦና በቃ ኢየሱስ አቀረበ። አንድ ጊዜ ቁጭ አለ። ጠላቶቹ የእግሩ መረገጫ እስኪሆን ይጠብቃልና በደሙ ተቀድሰን አፍን ከፍቼ እናገራለን። ተዋጅቻለሁ። በሽታነ ተዋጅቻለሁ። ድህነትነ ተዋጅቻለሁ። ኖ ሞር ካርስ፣ ኖ ሞር ድህነት፣ ኖ ሞር ሟርት። ምንም ማለት ሟረቴ አይሰራም፣ አይመጣም። አሜን አሜን። ይሄ ከገባችሁ መጨረሻ ልስታችሁ። ጌታ ራሱ ቤተ ክርስቲያንን ክብር በሆነ ደም ነው የዋጃት። እንትን ለለም ሐዋርያ ምዕራፍ 20:27 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እያለ ይናገር ለእናንተ ለጳጳሳት ጳጳሳት አድርጎ ለእናንተ ለሾማችሁ ለመንጋው ሁሉ ለራሳችሁ ተጠበቋል። በገዛ ደሙ የዋጃት ቤተ ክርስቲያንን ለእናንተ ጳጳስ ምንድን ነው? እዚህ ላይ ፓስተር ማለት ነው። ለጳጳሳት አለ ሾመ ጳጳሶ ፓስተር ለመንጋው ተጠንቅቋል። አይ ቤተ ክርስቲያን የፓስተሩ አይደለም። ዛሬ የኔ ነው እየተባለ ነው እንጂ የኔ ቤተ ክርስቲያን የኔ። ኧረ ተው፣ ግድ የለም ልቀ፣ ግድ የለም የኢየሱስ ነው። አንተ ነህ የሰራው ቤተ ክርስቲያን። ቤት ትሰራለህ? ህዝቡ እኮ ነው ሰብስቦ ቤት እንዲሰራ ያደርጋል። የቤተ ክርስቲያን የህዝቡ ነው እንጂ አሁን ለምሳሌ አገሬ የሀገሬ የኔ የህዝብ ነው እንጂ የህዝብ ነው። ግን ይሄኛው ጌታ በገዛ ደግሞ የዋጃት ቤተ ክርስቲያን፣ ቤተ ክርስቲያን የኢየሱስ ናት። ድርገምላችሁ፣ እንደገና ላምሩላችሁ። በደሙ የዋጃትን የእግዚአብሔር ቤተ ክርስቲያን እንላለን። በገዛ ደግሞ የዋጃትን የእግዚአብሔር ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ ለእናንተ ጳጳሳት አድርጎ ለሾመበት ለመንጋ ሁሉ ለራሳችሁ ተጠንቀቁ ይላል እግዚአብሔር። እንግዲህ ማለትም ቸርች ፓስተር የሚያደርግ እንግዲህ ሰው አይደለም። እግዚአብሔር ካልሰጠ
ሰው ከላይ ካልተቀበለ ከልቤ ልንገርህ፣ ዛሬ ብዙ ፓስተር ሳይሆን ፓስተር ነው፣ ወንጌላዊ ሳይሆን ነቢይ ሳይሆን ነቢይ ነው። ሰው ከላይ ካልተቀበለ አንዳች የለም። እግዚአብሔር አንተ ካልሰጠ እኔ አሁን ፓስተር ሳይሆን ፓስተር ነው። አንድ ጊዜ እንደው በጣም ወዳቸው መንፈሳዊ ብራዘር ግን ለ13 ዓመት ፓስተር ነበርኳል። ከዛ ጌታ ምን አላቸው? አንተ ፓስተር አይደለም ነቢይ ነህ አላቸው። 13 ዓመት አንዳንዴ ጌታ ካላረገ ፓስተር ሳትሆን ፓስተር ነው። ዛሬ የተቸገረው ሰው አይደል? በምድራችን ላይ የበዛው ፓስተር ሳያደርገው ፓስተር ይሆናል። ሰው ከላይ ካልተቀበለ አንዳች የለም። እኔ ከላይ ካል እኔ ድሮ ወንጌላዊ ነው መስለው ከልብ ነገራቸው የምሰራው የወንጌላዊ ስራ ነው የወንጌላዊ ስራ ነው። ሁሌ የምሰራው ወንጌል በቃ ወንጌል አብሶ ፓስተር ቶሎ ሳይና አንተ መተ ብታይ ላለ እዛ አንተ እኮ የሰራው ስራ ነው ወንጌላዊ ነው። ስራዬ ወንጌላዊ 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 ስራ ነው። ግን መጨረሻ ላይ ጌታ ፓስተር ነው ነገረኝ። አየ ያ ልብ አይኖርህም። ፓስተር ካልሆንክ በቃ እንዴት ነው? ዝም ብለህ ቅጥረኛ ነው የምትሆነው። ዝም ብሎ አላለ ለኑሮ ምናምን። ግን ዝም ብለህ ፓስተር ሳትሆን ፓስተር እሱ እኮ ነው ችግሩ የፈጠር ነው። ፓስተር ሳይሆን ፓስተር ቸርች መሰረታ። ግን ከላይ አልተቀበልክማ። እሱ ካልሰጠ ፓስተር ተስፋዬ ካልሰጠኝ ጸጋ አይሰጥህም። አየ ጸጋ የሚሰጥ እሱ ነው። ወይ ወንጌላዊ ሳይሆን ወንጌ ሐዋርያ ሳትሆን ሐዋርያ ትሆናለች። ነቢይ ሳይሆን ነቢይ ይሆናል። በቃ ግን መጨረሻ ላይ ፍሬ ነህ። እንደ ዌስት ታደርጋለህ ጊዜን እንጂ ኖ ፍሬ። ግን እሱ ባስቀመጠ ቦታ ስትሆን ታፈራለህ። አሜን። በክርስቶስ ደም ዋጃት ቤተ ክርስቲያን የእሱ ነች። በደሙ ነው የዋጃት ኢየሱሴ። የኔ ናት፣ ሙሽራዬ ናት። ሲመጣ ይወስዳታል። የትኛው ናት ከሰባቱ ከሰባቱ ኤፌሶ የትኛው ናት? ቤተ ክርስቲያን ሰባቱ ሰባት ዘራሽ ተናገረ ኤፌሶን እያለ ናት እኮ ናት። የትኛው ናት? ጌታ ሲመጣ የሚወስዳት እሷን ነው። ውስጥ ያደረጋት በደሙ ነው ገዛት። ሃሌሉ የፓስተሯ ቸርች የፓስተሯ አይደለም። ከልብ ሰው ማስተካከል አለብህ። ይሄ ቤት የእሱ ነው። የእግዚአብሔር የነደን እዲዝ ኖት ማያን። ከዛ ፍሬ ማፍራት ትጀምራል። ግን አገልግለ አገልግለ ምን ነካ ፓስተር የማሰቆ ነው ያለው ምናምን ቸርች ምናምን ምናምን። እግዚአብሔር በመብዛታቸው ደስ አይለው። ቸርች እኮ በመብዛት አይደለም የሚታወቀው፣ በፍሬ ነው። ማስ ስለበዛ አንተ ዝም ብለህ ተሰብ ወንበር ሞልተህ ነው እንጂ አባል ሆነን እንጂ አፍሬ የለም። አንዳንዴ ወይ የቆሮንቶስ ቤተክርስቲያን ትሆናለህ፣ ስጋ ክፍልነት ያለበት ምናምን። ግን እግዚአብሔር ሲያደርግ ፓስተር እኮ ይታወቃል። ርራ ይኖርሃል፣ ለመንጋው ትራራለህ። በቃ እኔ መንጋን ትጠብቃል፣ ትዋጋለህ። ያንድ ነገርን ትተው ለእነሱ መኖር ትጀምራል። የራስን መካበሰው ለእነሱ መኖር ትጀምራል። አሰ ፓስተር ስትሆን ማለት ነው። ዛሬ ችግሩ ያ ነው። በምድራችን ላይ እግዚአብሔር ይፈውሰን። በኤሮፕሉ በምኑ ያለው በአሜሪካ ያለው ችግር ያ ነው። እግዚአብሔር ባላስቀመጠው ቦታ ይቀመጣል። ከዛ በቃ አባል ምናምን እንደዛ ብሎ ነገር የለም። ክተውጣ ግደለም። ስለዚህ ወገኖቼ ደሙ ልጨርስ፣ ፓስተር የጨርስ ጨርስ። ደሙ ይናገራል። ለሚናገረው ደም እምቢ እንዳትል። እየሰማኝ ነው ኢትዮጵያ ህዝብ? እኔ መልክቴ ያ ነው። እዚህ ሀገር ስመጣ መልክቴ ኢትዮጵያ ኤርትራ ነው። ኤርትራ ሲዲ በትግርኛ ሁሉ ማሲዲ በትነና ሬዲዮ ለሁሉ እናቀርብ ነው በትግርኛ ማለት ነው። በቃ መልክቴ ያ ነው። የኢትዮጵያ ህዝብ፣ የኤርትራ ህዝብ ተመለስ ነው። ወደዚህ ና። ይሄ ደም እየነገረልህ ነው። በቃ በደሙ ይቅር ብያል ነው። በደሙ ዋጅቻል ነው። በደሙ አመፃን ኃጢአትን ደግሜ ያላስ ገላሃል አልኩ ባለፈው ንግድ ያለው ቃያል ገሎ ሲቅበዘበስ ምልክት አደረገለት። ደምን የሚያፈሰው መሸሽ ነው። በቃ ዝም ብሎ መቅበዝበዝ ነው ስራው። ግን ወደ ኢየሱስ ናና ይቅርታ ጠቀ። ሆምለስ ነ ሆሞሴክሹዋል ነሽ ነይ፣ ሌዝቢያን ነሽ ነይ ነይ ወደ እሱ። እናንተ ደካሞች ሲል በምን ደከምኩ? በሁሉ ነገር፣ በኃጢአት፣ በበሽታ፣ በሁሉ ነገር ደክማ ና ነው ያለ ጌታ። እና እኔ ላሳረፍ ነው ያለ። ስለዚህ ይሄ ደም ይናገራል። ቁጥሩ ላይ ትበቃኛል። ደሙ ይናገራል። በደሙ እኔና እናንተ ተዋጅተናል። በደሙ በቃ በነፃነት ላመልከው ቸርቼ እጄ ምንም እንዳያዝ የሚል ኮላ እንዳትይዘኝ ልልልልልልል ምናምን ወይ ሴትዮ እንዳለች ሴትዮ ባፕቲስት ቸርች ነው
እና ሰዓት አለ አትንሽ ለናገር ሴትዮዋ ለካ መንፈስ ቅዱስ ተሞልታለች አሁን ባፕቲስት ብዙ ጊዜ መሞላት ዳም እነሱ ናቸው ለደንዱኝ ነው በጣም በጣም ማመሰግናቸው ቦታ ሰጠውኝ 12 አመት እየሰጡኝ ገንዘብ እየሰጡኝ ወንጌል በልሳን እንጸልያለሁ እነሱ አንተና በጣም ይደንቁኛል በጣም ወስል ሲልከን በጣም እነሱ ወዳቸዋል ከነሱ ጋር ነኝ ነው እንደውም ታቃላችሁ ከጴንጤው ለሚሰሩት እነሱ ናቸው ባፕቲስቶች ከጴንጤው ለሚደርሱ ነገር አንድ ነገር ሲል እነሱ ናቸው ከዛ ሴትዮዋ ለካ ቸርች ውስጥ ሲሰበክ ትጮሃለች ሃሌሉያ ትላለች ሃሌሉያ ድምፅ ታሰማለች አሁን አንድ ቀን ጠሯት ኦፊስ እማማ ወይ ዛሬ እንግዳ ይመጣል ጸጥ በይ ስኳር ብርድ ልብስ እንሰጥሻለን አሏት ሴትዮዋ እሺ አለች ጸጥ አንቺ ግን ጸጥ በይ እንግዳ ሲመጣ ሲሰም ሃሌሉያ ትበይ ምናምን እሺ አለች ስኳር ያው ሳሙና ምናምን ጨመሩለት መጨረሻ ያገባች አገልግሎት መጣ መስበክ ጀመረ ማለት ጀመረች በውስጥ ከዛ ወር ማለት ወጣለከ ብሩ ስኳሩ ቢቀራል ብርድ ልብሱ ቢቀር ኢየሱስ ጌታ ነው ወንዴ ነው ማለት ብርድ ልብሱ ቢቀርብ አመን ይቀርብሽ ባክሽ ውስጥ የገባ ይዘላል ስኳሩ ብርድ ልብሱ ቢቀራለች መጮ ጀመረች ውስጥ የገባው ሰዓት ነው ስለዚህ ወገኖቼ ይሄ ደም ያሳምራል ይሄ ደም ፕሮቴክት ያደርጋል ይሄደም ከመጣው መቅሰፍት እንድታመልጥ ክፉ ከልብ ልንገር አካባቢ ሁሉ እኔ ማቀው አካባቢ ሁሉ ሰላም ሰላም ምክንያቱም ጸልያለሁ ይሄን ደም ረጫል ስለዚህ ቁጥሩ ለትብቃ ጸጋ ይብዛላችሁ የጌታ ሰላም ጸጋ ይብዛላችሁ አሜን ወገኖቼ ልጆቻችሁ ለቀባ ቀባ በመት ግንባሽ ላይ ለጀን ስትወጪ ተማር ተምርት አምሮሽ ያምሮሽ ሁሉ ይካፈት ምንም ነገር እንዳያስብ ምንም አካልን አሌክስን ብቻ እንዳያስብ ምና አታናግሪ ከተምርት ትምህርት ቁጭ ብለሽ አሌክስን እንዳታስቢ ወገኖች በደሙ አሜን ደሙ ነጻ ያደርጋል አሜን የኢየሱስ ደም አሜን ለዚህ ነው ቀይ ባለፈው ቀይ ለብሼ ነው የመጣው ዛሬም ቀይ ያለኩት ደሙን ነው ያቺ ራህብ የተባለች ቀይ ፈትል አድርጋ ካመለጠች ታመጫለች ቤተሰቦቿ ከዳኑ ትድኛለች ሁሌ ደሙን ተጫወቱት ዘምሩት ሁሌ አፋችሁን ከፍቱ ታንክ ዩ ፋዘር ፎር ዘ ብለድ ኦፍ ጂሰስ ታንክ ዩ ፎር ዘ ብለድ ኦፍ ጂሰስ የሚናገር ደም የሚናገር ደም ስለዚህ እናንተ ባትናገሩ እሱ ይናገራል ጌታ ታቃላችሁ ያለው እናንተ ባታመሰግኑ ድንጋይ ያመሰግነኛል። እናንተ ባትናገሩ ድንጋይ ይነገር። ይሄ ደም ግን መጨረሻ አለቀ። ተናግሮልን በኖ ዘመን አልቆ ሲበሉ ሲጠጡ እንዳላስተውልና ኖ እየጠራቸው ከዛ ያጥፋት መጣ። አሁንም ይሄ ደም ተከፍሏል። ምሰራው ስራ የለም ያንተ ስራ ማመን ነው። ዮሐንስ 6 ላይ ምን እንስራ ያሉ ሰዎች እመኑ አላቸው። እመኑ ደም አሜን። አጭር ጸሎት ጸልያለሁ። ከዛ ይሄ ሬዲዮ ላይ ዳን ሁሉ ማት ቦታ ይዳን ማት ግሩፖች አሉ ይሄዳን ማት ቦታ ነው ያልገመትም ይያቻለሁ ማት ቦታ ላይ ነው ባል በቃ ይላካል ቦል ነው። ስለዚህ አጭር ጸሎት ጸልያለሁ። ከኔጋ ተስማሙ ተስማሙ በስማማት ከኔጋ ሁለት ሰዎች ተስማምቶ እኔ ስጸልይ ጮክ ይያልክ ጥራው ጌታ የጌታ ስም የሚጠራው ይድናል ማለት እሺ ጥራው ኢየሱስ ይበለው ኢየሱስ ይበለው እሺ ቆይ አንድ ጊዜ እንመስክር ለመስክርላችሁ አን ጂሚ የሚባል ሰው ነበር እና ይሄ ጂሚ ሆምለስ ሆኗል። ግን ምንድነው የሚያደርገው? ሁል ጊዜ ቸርች አይሄድም። ልክ ቸርች ፕሮግራም ሲያልቅ ይገባል ቸርች ውስጥ። ጂሰስ አም ጂሚ ጂሰስ አም ጂሚ ጂሰስ ያለ ሶስት ጊዜ እየተጣራ ይወጣል። ሁሌ ቸርች አሁን ያቺ ምታጸዳው ሴት አንድ ቀን አይታው ለፓስተሩ ነገረችው። ይሄ ሰውዬ የመጣ ከቸርች ካለቀ በኋላ ጂሰስ አም ጂሚ ላለ ከዛ አንድ ቀን ጂሰስ አም ጂሚ ብሎ ልክ ወጥቶ ሲሄድ መኪና ቷ አደረገው ገጨው መኪና። ከዛ ልክ አክምቤት ሲገባ የኔ ምርም በዙ ይሄ ሁለተኛው ነገረችው። ከዛ ልክ ሐኪም ቤት ገብቶ ያለ ኢየሱስ ራሱ መጥቶ ጂሚ አለ አይ አም ጂሰስ አለ ጂሚ አም ጂሰስ አለ
ይወል የጌታን ስም ይጠራ ይድናል። ካላመንከው አትጠራው። የጌታን ስም ጠርተ ትድናል። መዳን እንዳትረሳ ሶዞ ማለት ነው በግሪክ ቋንቋ ሶተሪያ። ፕሬዘርቬሽን ይዟል፣ ሂሊንግ ይዟል፣ ዲሊቨሪንግ ይዟል፣ ሴፍቲ ይዟል። ጥበቃ ራሷል። ካደጋ ትጠበቃል። ያለ እድሜ ከመሞት ትጠበቃል። ደህንነት ነህ። ምን አለው ጂሚ? አይ አም ጂሰስ አለው። አይ ኢየሱስ ስትጠራው ይመጣል። ቅርብ ነው። አብሶ ጳውሎስ ፊልጵስዩስ ምዕራፍ 4 ላይ ጌታ ቅርብ ነው አለ። ለዚህ ነው በጸሎት ገርነታችሁ ለሰው ሁሉ ይታወቃል። ለዘመድ ሳይሆን ለሰው ሁሉ ገርሞናችሁ፣ ለወዳጅ ሳይሆን በጸሎት በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርባ ነው ተጨንቋል። አምሩኑ ለናዘ እግዚአብሔር ሰላም አሜን። ይጠብቃ ጌታ ቅርብ ነው። ሩቅ አገር ጌታ ቅርብ ነው። ሩቅ አለ። ስጠራው አምነ ስጠራው ይመጣል። ኢየሱስ ስትል የጌታ ስም አጋንንት ራሱ የሚቃጠለው በኢየሱስ ስትል ይቃጠላል። አንዴ እንደው ባስተዋሳሉ ኢትዮጵያ አንድ መታ የቴ ጓደኛ ናትና ጸልልኝ ብላኝ ስጸልላት አፈረጣት። አውለኝኛ ነ አውጣ ውጣ። ይገርማቸዋል። ልክ አጋንንት ከወጣላት በኋላ ሽንት ቤት ደም ነው ያስቀመጣት። ደም ደም ደባስ መንፈስ ክፉን ዘሶት ነግረኝ ያስገርም ለቅሶ ቤት ይከለክለኛል አለች። ምን ሬሳ እንዳትነግ በቃ ዘሶት ነግረኝ ስትመሰክረኝ በጣም ግርም የሚሰራው ስራ ክፉ ሬሳ እንዳትነግ ይላል። መጨረሻ ግን እሷ ስትድን ልጇም ያስገደለባት ተበቀለም። ወገኔ ኢየሱስ ያስድናል፣ ያድናል ኢየሱስ አሜን። የጌታ ስም ይጠራው ሁሉ ይድናል። አጭር ጸሎት ጸልያለሁ። አላይ በእምነት ነው ዛሬ በሚሄድበት በተቦሉ ወይ ጌታን እንጥራ አብረን ከኔ ጋር እኔም ምለውን በል። አጭር ጸሎት ከኔ ጋር ጌታ ኢየሱስ ሆይ በደሌ ኃጢአቴን ሁሉ በደም ጠብልኝ። ከዚህ ሰዓት ጀምሮ አምናለሁ እቀበላለሁ። ስለተቀበልከኝ ልጅ ስላደረከኝ በመንፈስ ቅዱስ ለምትሞላኝ አመሰግናለሁ በኢየሱስ ስም አሜን። አጭር ጸሎት የባፕቲስት ጸሎት ነው እንደተለይ አቃል እቺ ቃልላት እንደተሰ ጴጥሮስ ዝላ ውሃው ሲጠም ጌታ ወይ አድነኝ ሲል ብድግ አደረገ። እዛ መስቀል ላይ ያሉ ሰዎች በመንግስት አስበኝ አስባለሁ ሃሌሉያ። አንዱ ሲ አንዱ ባንደበቱ ጠፋ እንደገነረቻው መስቀል ላይ አረመኝ እኮ አርጋሪ ስንት አንደበቱ የረከሳለ ፌስቡክ ላይ ምራገም ሚሳደብ እንቅልፍ ቆይላቸው ሰላም ይላቸው። ሴቷም ተሳደባለች ወንድም ይሳደብ እንቅልፍን አንድ ቅልፍ አይተኝ ምንም እንቅልፍ ይላቸው። ለክፎች ሰላም ይላቸው። ያ አረመኔ ሁለቱ አረመኔች ክርስቶስ ተሰቀሉ። አንዱ ጠፋ ባንደበቱ አንዱ ዳነ። ይሁን ይሄ አንደበት ያጠፋል ወይ ያድናል። ኢየሱስ ጌታ ነው ካልን አሁን ጌታን ከተቀበል ድና። የመጀመሪያ ስቴፕ ምንድነው? ዮሐንስ ወንጌል ማንበብ። ሁለተኛ እቺና ምሮ መቀየር። ሶስተኛ ይሄ ፌስቡክ ፓልቶክ ይሁን ዩቲዩብ ቸርች አይደለም። ቸርች ተጀምሯል። ሂዱ ፓስተር ይኑራችሁ። ፓስተር ከሌለ ተስፋ ለማየው ፓስተር ተስፋ ያለው ዩቲዩብ ከገባ ሰባት ክፍል ያስተማርኩታል። ደነት ስለ ደነት ነው ስለ ደቀ መዝሙር ደነት ነው ያስተማርኩታል። ዛሬ ዌብሳይቱ ከገባ ታገኛለህ። አሜን። ከዛ ኢየሱስ ጌታ ነው አሜን። ና ጌታሽ ጌታ ነው አትጠሩት። እግዚአብሔር በኢየሱስ ስም አመሰገንኩ። ዛሬ ስለዚህ ደም አመሰገነህ። ይሄ ደም ኃይል ስላለ በደሙ እንደተዋጃችሁ ታውቃላችሁ ተብሎ ተጽፏል። ዛሬ ነፍስ ያለው ቀጥ ወንዘን መልካም አይደለችም። በኢየሱስ ስም ነፍሳችሁ በቀጥ ሞላ። በዚህ ደም ላይ ወቀት ይሞላ። እነርሱ ከበጉ ደም የተነሳ ከመስክረታቸው ድነሱ ተብሎ ተጽፏል። ዛሬ ማንኛው በሽታ ይሄንን ድምጽን የሚሰማው ሁሉ ከላው ላይ ይነቀል። ከላቾ ላይ ተነቅሎ ይሄድ። እግዚአብሔር አመሰግንኩ። ይሄ ቃል ፍሬ ስለማፈራው ለማሰግናለሁ። ከፍ ከፈል ጳውሎስ ተከለ ኦፕሎስ አጠጣ የሚያሳድግ እግዚአብሔር ነው። ስለሚያርክ ፍሬው ስለሚያው ለማሰግናለሁ። ክብሩ ለአንተ ይሁን በኢየሱስ ስም አሜን። ጸገርዛላችሁ አይ ቲንክ ማክሰኞ ተሌላ ትምርት እንማራለን። ፓርቶክ ላይ ስለማስተምር ዛ ፓርቶክ ላይ ስላችሁ ፓርቶክ ላይ ሰዎች አሉ። ሌሎች ሰዎች ማለት ነው። ሌላ ሩም ማለት ነው። ስለዚህ ኢየሱስ ጌታ ነው። ይሄንን አላኩት ጸጋብዛላችሁ። ያው ተስተስፈለ ነው ዩቲዩብ ላይ ነው። አብሶ ሬዲዮን በየመሰንጀር የሚላክ ሬዲዮን አለ እሱ ተከታተሉ። እና በዚህም ደግሞ በአሜሪካ በሞባይል ፎን በቤት ፎን 518 907 9015 ቴሌፎን ነው።
አምስት አንድ ስምንት ዘጠኝ ዜሮ ሰባት ዘጠኝ ዜሮ አንድ ይሄ ከሰኞ እስከ እሁድ 24 ሰዓት የኛ ሬዲዮ ነው። በሞባይል ፎን በቤት ፎን ይተላለፋል። ነፃ ነው። ኢየሱስ ጌታ ሰይጣን ለባ ደም ይናገራል። አሜን። ስለተጸገብዛላችሁ ጸልዩልኝ። ታንኪ ሁላችሁንም ጸጌታ ጸገብዛላችሁ። ይህን ስለምትልኩ አመሰግናለሁ። በኋላ ቁጭ እንትናችሁ መልሳለሁ እና ያጨበጨባችሁልኝም እጄን አንስቼ ያጨበጭባለሁ። እኔም እና ኢየሱስ ጌታ ጸገብዛላችሁ። ተባረኩልኝ። ኢየሱስ ጌታ ሰይጣን ለባ ተባረኩ።